የሬዲዮ እንግዳ ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምን ሰምታችኋል? ዘወትር በዚህ ሰዓት የሚቀርበው የሬዲዮ እንግዳ ዝግጅታችን ተጀምሯል። በተለያየ የህይወት መስመር ላይ የሚገኙ ግለሰቦችን እዚህ ስቱዲዮ እየጋበዝን የህይወት ልምድና ተሞክሯቸውን እንዲሁም ስራዎቻቸውን እያነሳን ወደ እናንተ ወደ አድማጮቻችን እያሻገርን ቆይታ የምናደርግበት ነው። ሰሞኑን የዓለም የሬዲዮ ቀን በልዩ ሁኔታ ተከብሯል። በዚህ በዓል ላይም በርከት ያሉ በሙያው ከፍተኛ አስተዋጽኦና በርክቶ ያላቸው ጋዜጠኞችና ቴክኒሽያኖች ሽልማት አግኝተዋል። ይህንን መነሻ በማድረግም እኛ እዚህ ስቱዲዮ የጋበዝንላችሁ ከዚህ ጋር በተገናኘ ነው። በነገራችን ላይ በዚህ ፕሮግራም ላይ ከቀረቡት አንድ አራት ያህል እንግዲህ ያደረግናቸው ግለሰቦች የዚህ ሽልማት ተካፋይ ነበሩና በዚህም ደስ ብሎናል። አድማጮቻችን እንኳን አደረሳችሁ፣ እንኳን ደስ አላችሁ ማለት እንወዳለን። ዛሬ ግን የተለየ አንድ እንግዳ ነው እዚህ ይዘንላችሁ የቀረብ ነው። እንግዲህ እንግዳችን በልጆች ፕሮግራም፣ ቅዳሜን ከሰዓት ለወጣቶች ፕሮግራም፣ የዘፈን ምርጫ ልዩ ፕሮግራም አለው። ከዛ ባሻገር ደግሞ በኢትዮጵያ ሬዲዮ እና በኤፍኤም አዲስ 97.1 የሚተላለፈው የሬዲዮ እንግዳ የተሰኘው ዝግጅት አቅራቢ ነው። የ180 መዝናኛም በኢትዮጵያ ሬዲዮ ላይ እንደዚሁ በማቅረብ ታውቁታላችሁ። ብዙዎቻችን በአስገምጋሚና በአቀራረብ ተሰጥኦ ይታወቃል። የተለየ ፍቅር አለው ለሬዲዮ ማለት ነው። በዚህ ፍቅርም እንግዲህ ረጅም ዓመታትን በሙያው አሳልፏል፣ በሬዲዮ ጋዜጠኝነት ማለት ነው። ይህንን ሰው እዚህ ስቱዲዮ ጋብዘንላችኋል። ዛሬ በተለየ ሁኔታ የዚህ ፕሮግራም አዘጋጅና አቅራቢ የሆነውን ተወዳጁንና አንጋፋውን ጋዜጠኛ ብርሃኑ ገብረ ማርያምን ነው እዚህ ጋብዝንላችሁ። ስለዚህ እንደ ቃለ መጠይቅም አይወሰድም፣ እንደ ጭውውት ነው የምናደርገው። ልምድና ተሞክሮውን ያጋራናል። ብሬ ወደህና ፈቅደህ ያለህን ልምድና ተሞክሮ ለአድማጮቻችን ለማጋራት ስለወደድክ ስለፈቀድክም በእኔም በአድማጮችም ስም ከልብ አመሰግናለሁ። እኔም አመሰግናለሁ ተስፋዬ። እንግዲህ ከዚህ በኋላ በሚቀሩን 2 ሰዓት ከአድማጮች ጋር አብረን እንጨዋወታለን። ደስ ብሎኛል እንግዳ ስለሆንኩኝ። የበርካቶችም ጥያቄ ነው፣ ለምንድን ነው ብርሃኑን እንግዳ ማታደርጉት የሚልም ሀሳብ ስለነበረ፣ የሬዲዮ ቀን ደግሞ ጥሩ አማራጭ ሆነና ጥሩም አጋጣሚ ሆነና በምሰራበት ፕሮግራም ጠያቂው ተጠያቂ ሆኗል። ዛሬ በርካቶችም እንደዛ እያሉ ነበር። እንግዲህ በርካቶች በአድናቆት የምሰራቸው የእንግዳ ዝግጅቶች ላይም እንዲሁ እኔም ሌሎች አድማጮችም ሲሰሙ ከእንግዶቻችን ባሻገር ለአንተም ያላቸውን አድናቆት፣ አስተያየት፣ ጥያቄ የሚያቀርቡልህ ነበርና ዛሬ ጊዜ ሆነና እዚህ ስቱዲዮ ጋብዘናል። ያንተን የልምድ ተሞክሮችና ስራዎች እያነሳሳን ቆይታ እናደርጋለን። እንደው እንደ መነሻ እንዲሆነን እንዴት ነው ወደ ጋዜጠኝነት ሙያ ልትገባ የቻልከው የሚለውን እናንሳ። አመሰግናለሁ ተስፋዬ። በቅድሚያ ግን የ2013 የሬዲዮ ቀን ሲከበር ያው ብዙዎችም እንደሰሙት የህይወት ዘመን ምርጥ ጋዜጠኛ ተብዬ ተሸልም ያለው በጣም ደስ ብሎኛል። በእለቱም ባደረግኩት አጭር ንግግር ይህ ሽልማት የኢትዮጵያ ሬዲዮ አድማጮች በሙሉ ነው፣ የእኔ ብቻ አይደለም በሚልም የገለጽኩበት ሁኔታ አለ። በማህበራዊ ድረገጽም በርካቶች እንኳን ደስ አለ ብለውኛል፣ ሁላችሁንም አመሰግናለሁ የሚለውን አስቀድሜ ወደ ጥያቄ ስገባ፣ ያው ጋዜጠኝነትን የጀመርኩት በልጅነቴ ነው። ተማሪ ያለሁ ማለት ነው። ልጅ እያለሁ ግጥሞችን እጽፍ ነበር። አጫጭር ለልጆች የሚሆኑ ትምህርቶችን፣ ትምህርታዊ የሆኑ ጽሁፎችን እጽፍ ነበር። ጽሁፎቹን ከጻፍኩ በኋላ ግን ለኢትዮጵያ ሬዲዮ በፖስታ ሳጥን ቁጥር 1020 ነበር ምጽፈው፣ እንደ ማንኛውም ተሳታፊ ማለት ነው። እየቆየ ሲመጣ ምንድን ነው የሆነው?
ጽሁፌ በተደጋጋሚ ሲሄድ አዘጋጆቹም ያወቁ ይመጡ። በወቅቱም የነበረው አዘጋጅ አቶ ሰለሞን ገብረስላሴ ይባላል። በጣም ትልቅና አንጋፋ ጋዜጠኛ ነው። አንዴ ባንድ አጋጣሚ ሄድኩኝ ቢሮአቸው። እዚህ አቡነ ጴጥሮስ አልነበረ የሚድሩ አቡነ ጴጥሮስ ግቢ ባምቢስ ነበረ። ባምቢስ ብስራተ ወንጌል ማለት ነው። ስለዚህ እዛ ሄድኩኝና ጽሁፉን ስሰጠው አንተ ነብራኑ? አዎ። ታዲያ የራስን ጽሁፍ ለምን ራስ አታቀርበው የሚል ነገር ተጀመረ። እንግዲህ ያቺ ነች መነሻዋ የሆነችው። ከዛ የራሴን ጽሁፍ ማቅረብ ጀመርኩኝ። የሆነ የሚሰጥህ ሞራል አለ፣ የሚሰጥህ በልጅነት ውስጥ ታስቦ የነበረውን ነገር ትሞክር፣ ትልካቸው የነበሩትን ነገሮች ራስ ስታቀርብ። በኋላ ላይም የራሴን ጽሁፍ ብቻ ሳይሆን ጭውውቶች ሲዘጋጁ፣ አድማጮች የላኳቸው የደብዳቤ ቅንብሮች ሲኖሩ እሱ እንዳቀናብር ቀስ እያልኩኝ ወደ ሙያው እንድገባ እድሉን ፈጠረልኝ። እንዲህ እያልኩኝ ቀጥታ ወደ ጋዜጠኝነቱ በልጅነቴ ተቀላቀልኩ ማለት ነው። በጣም የሚገርም ነው። እንግዲህ ከዛን ጊዜ ጀምሮ ደብዳቤ በመጻፍ ጋዜጠኝነትን አህደዋልክ። ከዛ ባሻገር ግን እንደው የመጀመሪያው ስሜት ምን ይመስል ነበረ? ትልቅ ነበረ? ከዛ በኋላ ደግሞ አንተ የጻፍካቸውን አንተው እንድታቀርብ ተደረገ። ያን በምታቀርብበት ጊዜ ሬዲዮ አየር ላይ ሲሰማው ምንድን ነው የፈጠረበት ስሜት? የአንተ የቅርብ ጓደኞችም እንግዲህ በሬዲዮ ላይ ድምፅ ሲሰማ የተለየ ነገር ይፈጥራል ብዬ አስባለሁ። ና እሱን እናንሳ። ያው ደስ ይላል ከማለት ውጭ ምልህ ነገር የለም። ማለት ያው ልጅነቱ አለ። በሬዲዮ ደግሞ አድማጭ ሆነህ ጽሁፍህ በሬዲዮ ሲደመጥ የሚፈጥረው ስሜት በጣም ከፍተኛ ነው። ትንሽም በዛች በልጅነት እድሜህም እከሌ ነው ተባብለው መጠቋቋሙም ይኖራል። የአካባቢው አብሮ አደጎችህ እንደዚህ እንደዚህ አይነት ነገር፣ ትምህርት ቤትም። በነገራችን ላይ እኔ የኮተቤ ልጅ ነኝ እና ደጃዝማች ወንድራ ትምህርት ቤት ነበር የተማርኩት። የትምህርት ቤትን ስም ነው የምታስጠራው። ትምህርት ቤት መምህራኖቹ የሚሰጡህ በርታ፣ አይዞ እያሉ በተለይ አማርኛ መምህራኖች በጣም ያግዙኝ ነበር እና እነኚህ ነገሮች ነበሩ እና ደስታው እኔ በምን ትለካዋል? በጣም ከፍተኛ ነበር እና አዎ፣ በጣም ነው ደስ የሚልህ። ከዛ ውጭም ያው ጽሁፎችን የሰሙ ሰዎች የሚሰጠው አስተያየትም የበለጠ ጉልበት ነው የሚሆን። በቃ ዝም ብለህ መደፋት ነው መለቅለቅ ነው የንግጥም ምን ማቆሚያም የለውም እና ለማንኛውም ደስታው ከፍተኛ ነበር ብሎ መውሰድ ይቻላል። በጣም የሚገርም ነው። እንግዲህ የተከበራቸው አድማጮቻችን፣ የዛሬ ተጋባዥ እንግዳችን ተወዳጁና አንጋፋው ጋዜጠኛ ብርሃኑ ገብረ ማርያም ነው። የእሱን ህይወት ልምድና ተሞክሮችን እያነሳሳን እንገኛለን። በተለይ ደግሞ ከጋዜጠኝነት ህይወቱ ጋር በተገናኘ ያሳለፋቸውን የህይወት ውጣ ውረድ፣ ከዛም ባሻገር ደግሞ በሙያው ያካበታቸውን ልምድና ተሞክሮች እያጋራናቸው ቆይታ እናደርጋለን። 011 552 5484 ወይም ደግሞ መጨረሻውን 85 እያደረጋችሁ ሀሎ በሉን። እናንተ አድማጮቻችን የምታነሷቸውን ሀሳብ፣ አስተያየት፣ ጥያቄ እየተቀበልን ቆይታ እናደርጋለን። በማህበራዊ ትስስር ገጻችን ላይም እንደዚሁ በፌስቡክ የሬዲዮ እንግዳ በፌማዲ 97.1 በአማርኛ እንዲሁ በእንግሊዝኛ ሬዲዮ እንግዳ የሚል ግሩፕ አለን። እዛ ላይም የተለያዩ ሀሳቦች እየቀረቡልህ ነው የሚገኙት። ብሬ በርከት ያሉት እንኳን ደስ አለህ የሚለውን አስቀድመው፣ ከዛ ባሻገር ደግሞ የድምፅህን ነገር የአስገምጋሚውን ድምፅ ዛሬ በመስማቴ እጅግ በጣም ደስ ብሎኛል የሚሉም በርካቶች ናቸው። ተስፋነሽ ብርሃኑን የምጠይቀው በፊት የቀኑ ረፋድ ከሰኞ እስከ አርብ ድረስ ጥያቄ ጠይቆ ሙዚቃ ግብዣ ነበረና 5 ሰዓት አካባቢ በተከታታይ ከሚመልሱ መላሾች መካከል ራሄል እስጢፋኖስ ከካሳንቺስ ነበረች፣ ጣሊያን ሀገር በኮረና ሞታለች የሚል ሀሳብ አስፍራለች። ስለ እሷ የምትለን ነገር አለ ወይ የሚል ሀሳብ አንስታልሃለች። ከዛ ባሻገር ራስ ጆኒ መለው የሚባል ድምፁ ነጎድጓድ ብሬ በጣም እወድሃለሁ፣ እድሜ ጤና ይስጥልኝ፣ በጣም ነው የማመሰግነው፣ ተስፍሽ አቅርብልኝ ብሏል። ይኸው አቅርብ ያለው ሌሎችም በርከት ያሉ ሀሳቦች አሉ። እንደው ወደ ሬዲዮ ጋዜጠኝነቱ ገባ ደብዳቤ መጻፍ፣ ከዛ በኋላ ደግሞ የራስ የሆነ መደበኛ ፕሮግራም ይዘህ ታዘጋጅ ነበር እና በየትኛው ዝግጅት ላይ ነው አህዱ ብለህ በሬዲዮ ስራን የጀመርከው? ሬዲዮ እንዳልኩ ልጆች ፕሮግራም ነው የመጀመሪያው ማለት ነው፣ የህጻናት ፕሮግራም ነው። እዛ ላይ ከልጆች አለም ፕሮግራም ላይ ነበር የጀመርኩት። ያው የጀመርከው ካልክ ማለት ነው የራሄል እስጢፋኖስን እዚሁ ላይ መልሼ ብሄድ ጥሩ ነው። ከካሳንችስ ከሰኞ እስከ አርብ ጥያቄዎች እናቀርብ ነበር፣ ለመላሾችም ሙዚቃ እንሸልም ነበረ። በጣም ብዙ አድማጮች ሲሳተፉበት የነበረ ጊዜ ነበር እና እነ ማርታ ደጀኔ እነ ራሄል እስጢፋኖስ ትጠቀሳለች። ግን ያው ህልፈተ ህይወቷን ያው እንደ ማንኛውም ሰው ነው የሰማሁት። በጣም ነው ያዘንኩት። ግን ንቁ ከነበሩት የኢትዮጵያ ሬዲዮ ተሳታፊዎች መካከል አንዷ ነች እና ሊባ ያቆባሉ ከጨለንቆ ብዙ ናቸው እና ቤከቤ አሉ
እነ መላኩ አንባዋሉ ከደሴ ብዙዎቹ መጥቀስ ይቻላል ተሳታፊዎችን። ስለዚህ ያው የራሄል ነው የተነሳውና ራሄል ያው ከዚህ ዓለም በሞት ተለይታለች። ያሳዝናል። እንደማንኛው በሞት ባናጣት ይመከር ነበር፣ ግን ያው የተፈጥሮ ግዴታ ነውና አተናታል። መልካም። የተከበራችሁ አድማጮቻችን በ0115525484 ወይም 85 ላይ ደውላችሁ ሐሳብ አስተያየቶቻችሁን እንዲሁም ጥያቄዎቻችሁን አጋሩን። እናንተን ሐሳብ በተለይ እንቀበላለን። ከዛ ባሻገርኛ ከሙያው ጋር በተገናኙ አንዳንድ ሐሳቦችን እያነሳሳን ቆይታ እናደርጋለን። ብሬ በጣም ከምትታወቅበት በርካቶችም ከሚያነሱት ፕሮግራም አንዱ ቅዳሜን ከሰዓት ለወጣቶች ፕሮግራም ነው። በዚህ ፕሮግራምህ ከበርካቶች ጋር አስተዋውቀዋል፣ ተወዳጅነትን አግኝተህበታል። እንደው ከነማ ጋር ትሰራ ነበር? ከአድማጮች ጋር የነበረው ግብረ መልስ ምን ይመስል ነበር የሚለውን ጥያቄ እናነሳለን። ከእኔ ጥያቄ በፊት ግን አድማጭ እንዳለ ቴክኒሽያናችን እየነገረ ነው። ቅድሚያ ለአድማጭ እንስጥ። ሄሎ፣ ጤና ይስጥልን። አብሮ ይስጥልን። ደህና አደራችሁ? ሰላም ናለን። ረድ ይባላል ከጣሊን ስፋ። እሺ፣ ማለት ስለተሸለምክ በጣም ትልቅ ክብር ነው የምሰጠው። በጣም አመሰግናለሁ። እየጣርኩ ነበረ ስለ አንተ በሉ ተረፈና ስለ አንተ ህይወት ያሳስበኝ ነበር እጅግ በጣም እና ከዚህ በፊት የጠየኩትን ጥያቄ ብታዳምጥ መልካም ነው። እና ስቀጥል ብዙ ጊዜ እንግዶች ስታቀርብ ብዙ አየሮችን የነሱ ጓደኞች ናቸው ግሩፖች የሚይዙት። ይህንን ነገር ብታስተካከል ጥሩ ነው። ለአድማጭ ቅድሚያ ብሰጥ ጥሩ ነው። እሺ፣ እሺ። ትቀጥል ደግሞ ደሊል በጣም ሰላም ብለዋል። እሺ፣ ማካቶና ከርባት የሚያቀርብልህ እሺ። አዎ፣ የአቡነ ጴጥሮስ። እሺ፣ አመሰግናለሁ። አመሰግናለን። ዮሴፍ ከጣሊያን ሰፈር አስቴት አጋርተውናል። አስቴቱን እንቀበላለን። ያው አድናቆት አክብሮታቸውንና በመሸለም የተሰማቸውን ደስታን የገለጹልህ። ያው አንዱ ጥያቄ ሁለታችን ይመለከታል። አድማጮችን በደንብ እያስገባችሁ አሳትፉ ነው። እንደ አስተያየት እንቀበለዋለን። መቻል ነው መጠን ጥረት እናደርጋለን። ያው ከተለያየ አካባቢ ስለሚደውሉልን አድማጮች ስልክ የመያዝ ነገር ይኖራል። አንዳንዱ ሰው ደግሞ አስተያየቱንም ጥያቄውንም ረዘም የማድረግ ነገር አለ። ከዛ አንጻር ነው። እንደ አስተያየት ግን ተቀብለነዋል፣ እናስተካክላለን ነው። ሌላ አድማጭ አለን እያለን ነው። ሄሎ፣ ጤና ይስጥልን። ጤና ይስጥልኝ አቶ ተስፋዬ። ሰላም ነው? ማን እንበል? እንዴት አደራችሁ? ወንድም ተካ ሽፈራው እባላለሁ ከአምቦ። እሺ ወንድም ተካ፣ በቅድሚያ አንጋፋውን ጋዜጠኛ ብርሃኑን ተሸላሚውን በማቅረብህ በጣም ደስ ብሎኛል። በዚህ አጋጣሚ እንግዲህ በዕለት ሁለት እኔም ከአድማጮች ተጋብዤ ነበር በአጋጣሚ ብገኝና አብረን ባገኘው በጣም ደስ ይለኝ ነበረ። ነገር ግን ተመልምዬ እያለ አሁንም ድርጅታችሁን ሞቅሰው ካሳም ያስፈልገኛል ብዬ አስባለሁ። መልእክቱን ባለማድረሳችሁ በቦታው መገኘት አልቻልኩም እና መልእክቱን ለእኔ አላደረሳችሁም ማለት ነው። እና ይህንን ልታስተካክሉ ይገባል። ካሳም ያስፈልገኛል ብዬ ጠይቃለሁ በህዝብ እንግዲህ ተቋሙ የሚያደርገውን ያደርጋል። በኋላ እንግዲህ አንደኛ በመሸለምህ በጣም ደስ ብሎኛል። አመሰግናለሁ። የምንጠይቃቸው ጥያቄዎች ነበሩ። እሱ ለምን አልተሸለመም፣ ሁልጊዜ አንጋፋ ነው የሚል ብዙ ከህዝብ ይቀርብ ነበር። ያንን ህዝቡን ሰምተው ይህን በማድረጋቸው ለሸላሚዎቹ ላመሰግን ይገባኛል። ይህን ካልኩ በኋላ ሁለት ጥያቄዎች ልጠይቀው እፈልጋለሁ። እንግዲህ አሁን በአሁኑ ዘመን የግል ሚዲያዎች በጣም በዝተዋል እና ከኢትዮጵያ ሬዲዮ እና ከቴሌቪዥንም ብዙ ሰዎች እየኮበለሉ ወደ ግል ስራ ሄደዋል። ወደ ውጭ ሀገርም በተለያየ መንገድ የተለያየ ህይወትን ፍለጋ አገር ጥለው ወጥተዋል ብዙ ሰዎች። ነገር ግን ይሄ ሁሉ ኦፖርቹኒቲ ያለ ብርሃኑ እዚሁ ድሮ ያደገበት ቤት ነው ያለው እስካሁን እና የተለየ ጥቅም አግኝቶ የቆየ አይመስለኝም። ነገር ግን ይሄ ሊሆን የቻለው በምንድን ነው? ወደ ግሎቹ እንዳይኮበልል መቼም መፈለጉ እርግጠኛ ነኝ። እንደሱ እሳት የሆነ ጋዜጠኛ የትም ቦታ ተፈላጊ ነው እና ይሄንን ጠብቆ መስሪያ ቤቱ እስካሁን ድረስ መቆየቱ ከምን የመነጨ ነው? ከኤቲክስ ነው? ከምንድን ነው? ብቻ እሱን ቢገልጽልን ነው። ሁለተኛ እንግዲህ በህይወት ውስጥ ብዙ ልምዶች፣ ብዙ ገጠመኞች አሉ። ከብዙ ሰዎች ጋር ተገናኝተዋል። ይሄንን በሰነድ አቅርቦ ማለትም ግለ ታሪክም ሊሆን ይችላል በሰነድ አቅርቦ ለወደፊት ለትውልድ የሚቀርብበትን መንገድ ያስ ወይ እና በተረፈ አድናቂው ነኝ። ረጅም እድሜና ጤና ይስጠው እና ወደፊትም እንደምንገናኝ ተስፋ አደርጋለሁ። አመሰግናለሁ። ወንድም ተካ በጣም ነው የማመሰግነው ለሰጠኝ ገንቢ ሀሳብ። ጥያቄዎችህን ሰብሰብ አድርገን ወደ በኋላ ላይ መልሳለሁ። አመሰግናለሁ።
እናመሰግናለን። እንግዲህ ዘውትር አድማጫችን ናቸው። ገንቢ የሆኑ ሀሳቦችን በማድረስም ይታወቃሉ። ወንድም ተካ ከአምቦ የሰጡንን አስተያየት ተቀብለናል። ለጥያቄዎች ምላሽ እንሰጣለን። ሌላ አድማጭ አለን። ሄሎ፣ ጤና ይስጥልን። ማንን በልከት ነው? አንዷለም አባተ ያጸደ ልጅ። እሺ አንድዬ፣ እንደምን አለ? እግዚአብሔር ይመስገን። እንዴት ናቸው? እንዴት ነህ አንድዬ? እስቲ ሰላም እንባባል እንጂ ብሬ አላስቻለውም። አንድዬ ሰላም ነው? እግዚአብሔር ይመስገን። እንዴት ናችሁ እናንተ? ሰላም ናችሁ? በጣም ደህና ነን። መልካም መልካም። እንግዲህ ከብሬ ጋር በተለያዩ አጋጣሚዎች በስራም በምንም የመገናኘት እድሉ አላችሁና ስለ ብሬ አንዳንድ ሀሳቦችን ትነግረናለህ ብዬ አስባለሁ። እስቲ ምን እንስማ ካንተ? እንግዲህ ያው ሰው በሁለት ነገር ነው የሚተረጎመው መስለኛል። አንደኛ በሰውነቱ ሰው በመሆኑ በባህሉ በስነ ልቡና አመለካከቱ ከሰው ጋር ባለው የእርስ በርስ መስተጋብር ይለካል። ሌላው ደግሞ በሙያው በሚሰራው ስራ ለሀገርም ለዚህም በሚያበረክተው ነገር ይለካል። እንግዲህ በሁለቱ ነገሮች ብርሃኑን ማየት እኔ ብችል የመጀመሪያው እንግዲህ እኔ ብዙ ሰው እውቀት ሊኖረው ይችላል፣ ሀብት ሊኖረው ይችላል፣ ዝና ሊኖረው ይችላል፣ ስልጣን ሊኖረው ይችላል፣ ምንም ሊኖረው ይችላል እና ትልቁ የሰው ልጅ መለኪያ ሰው ሆኖ መገኘቱ ነው እና ብሬ ለእኔ የምር ነው ሰው ብዬ ከምጠራቸው ሰው መሆን የማያልቅ እድገት የማያልቅ ሂደት የጊዜ የምናሳደገው ወደ የምንደርስበት ነው። እሱ እዛ ውስጥ እዛ ላይ የደረሰ ነው ብዬ ነው የማስበው። እና ጥሩ አረፍተ ነገር አለች የሰው አራት ነጥብ የምንላት እና ብሬ የሰው አራት ነጥብ ነው እና ለዚህም ለሰው ልጅ ያለው ቀና አመለካከት ሰዎችን ለመርዳት፣ ለማገዝ፣ ለመደገፍ ከልብ ያለው የማንነት የስብዕና ግንባታው በጣም በጣም አርአያ የሚሆን ሰው ነው ብርሃኑ። በጣም ነው በዚህ የምወደው የማከብረው። ደግሞ ሰው ሁል ጊዜ ያለውን ነው ሊሰጥህ የሚችለው። ለምሳሌ በተፈጥሮ ባልና ሚስት በተፈጥሮ አንዳቸው ልጅ መውለድ ባይችሉ በተፈጥሮ አይችሉም እና አንደኛው ዘላለም ሊጠይቅ የሌለው ሰው አይሰጥም። ምክንያቱም መጥፎ ስለሆነ ሳይሆን ስለሌለው ማለት ነው እና አሁን ብዙ ሰዎች ከትውልዱ የሌለን ነገር እንጠብቃለን፣ ከሰዎች የሌላቸውን ነገር እንጠብቃለን። አይደለም እንዴ? እና ብርሃኑ ደግሞ ውስጡ ይሄ ቅንነት፣ በጎነት፣ መልካምነት፣ ሰውን ማገዝ፣ ሰውን መርዳት፣ ሰውን እንዴት ነው አንዳንድ ሰው ትንሽ ስታራግበው ራሱ ይበራል፣ ይሞቃል። አይደለም እንዴ? ብርሃኑ ሙቀቱ ለሰዎች ይዳረሳል እና ያለ ስስት ሙያውን፣ ያለ ስስት ማንነቱን፣ ያለ ስስት እገዛውን የሚሰጥ ሰው ነው እና ብሬ እንዲህ አይነት ሰው በመሆኑ ይሄ ደግሞ መታደል ነው። ዝም ብሎ የሚመጣ አይደለም እና ያለህን ነው የምትሰጠው እና ብሬ ያለውን የምትሰጥ ሰው በመሆንህ በዚህም እግዚአብሔር ያክብርህ። እኔ በጣም ነው በዚህም ለእንግላንት አክብሮት። በሌላው ሙያውን በተመለከተ ማውራት የምፈልገው የብርሃኑ ገብረ ማርያም ስራዎች ለፕሮግራም ማሟያና ድምቀት ብቻ የሚሰሩ ስራዎች አይደሉም። በጥልቀት ታስቦባቸው ሀሳቦቹ ተመርጠው የሚቀርቡበት መንገድ ደግሞ ለአድማጩ እንዲመች ተደርጎ ነው። ለምሳሌ እኔ እሱን የመጀመሪያ ግንኙነት ብትመለከት መክሊት ጥበቡ የምትባል አንዲት ሴት ከአለማ ዩኒቨርሲቲ ግራጁዌት አድርጋ እሷን ኢንተርቪው ይሰራል እና አይ ቲንክ ዘመኑ 93 አካባቢ ነው የሚመስለኝ እና የሆነ ቅዳሜ ቀን እኔ ፕሮግራሙን ያዳመጥኩ ነበር እና መክሊት ጥበቡ ከቤት ሰራተኝነት ተነስታ የአለማ ዩኒቨርሲቲን ዋንጫ የወሰደች ብቻም አይደለም በዩኒቨርሲቲው ታሪክ በዛ ወቅት ላይ ሁለተኛዋ ትልቅ ሪከርድ ግሬድ ያመጣች ሴት ሆና ነው እና ኢንተርቪው ሲያደርጋት ያቀረበበት መንገድ፣ የንግግሮቹ መጣም፣ የእሷ መልስ እና ይሄ እኔን ኢንስፓየር አደረገኝ። እኔ ያን ያልተማርኩም ነበር፣ ግን ክልል መራ ነበር። የአማራ ክልል ቲያትር ቡድን ኃላፊ ነበርኩ፣ ግን ትምህርት ቤት አልገባሁም ነበር እና በቃ የብርሃኑና የእሷ አቀራረብ እኔ መማር እንዳለብኝ እንደወሰን አደረገኝ። የሚገርምህ ይህን ወሬ ስታወራ አሁን 16-17 ዓመት እኔ ዩኒቨርሲቲ ውስጥ አለሁ። አየህ? ያ ማለት ያቺ ፕሮግራም ናት። መጀመሪያ ፕሮግራም ሰማሁኝ፣ የሚቀጥለውም ሳምንት ሲደግማ ሰማሁኝ። ከዛ በኋላ እኔ መማር አለብኝ ወይም በእውቀት መደገፍ አለብኝ ብዬ በቀጥታ 94 ይመስለኛል ዩኒቨርሲቲ ገባሁ። እና ይሄ የምታየው ምንድን ነው እንግዲህ አሁን እኔ አሁን ያለሁበት ደረጃ ቀላል ነው ተብሎ ሊታሰብ አይደለም፣ አይችልም። ምክንያቱም አንደኛ ትልቅ የክልል ኤክስፒሪየንስ ነበረኝ። እንደገና እዚህ አዲስ አበባ ብዙ ቲያትር ቤቶችም ነበርኩኝ፣ ዩኒቨርሲቲ ነበርኩ፣ አስተምሬያለሁ፣ ተምሬያለሁ።
ብዙ መጽሐፍቶች አሉ። ይሄን ሁሉ ስታየው መነሻው ምን ነበር ብለህ ስታስብ፣ በተለይ ሙያን በእውቀት ለመደገፍ እንደ ብርሃኑ ገብረ ማርያም ያች ፕሮግራም አንዲት ፕሮግራም እኔ ውስጥ ይህን ከፈጠረ በሺዎች ውስጥ ይሄንን ፈጥሯል ብዬ አስባለሁ ብርሃኑ ገብረ ማርያም። እና ለብርሃኑ ለራሱም ለጣቢያውም ኩራት ነው ብርሃኑ ብዬ ነው የማስበው። መልካም አንዴ፣ በጣም ነው የምናመሰግነው። ምናልባት ጥያቄ መጠየቅ ይቻላል እና እድሉን እንስጥህ። መጀመሪያ ነገር ብርዬ፣ አንተን እንደው እንደ ጓደኛም እንደ ሙያ ወንድምም አንተን መጠየቅ ሁሌ ብችል ደስ የሚለኝ አንድ ጥያቄ ነበረ። እንደው መልካምነትህን እንዴት አዳበርከው? መልካም መሆንህን እንዴት አዳበርከው? ምክንያቱም ዛሬ አይቻልም። ባላገኘው የምትለው ሰው ይበዛብሃል። አግኝተው የሚያወራው ነገር አይጠምህም። መሰላቸት በስቷል፣ ሰው ቀሏል። እና እንዳንተ ደግሞ እንዲተናፎ እንደው ባገኘሁት የምትለውን ነገር እና የምትባል ሰው ነህ። እና ይህን መልካምነት እንዴት አዳበርከው? በቃ ማዳብር፣ ብዙ መጥፎ ነገርን ስለምናዳብር አንተ ደግሞ መልካምነትን እንዴት አዳበርከው የሚል ጥያቄ አለት። እሺ፣ መልካም ላስቴቱ አንድ። ይሄ በጣም ነው የማመሰግነው። በጣም በጣም እኔም ከልብ አመሰግናለሁ አንዱዓለም አባተ ደራሲ። እንግዲህ በቀጥታ የስልክ መስመራችን ገብተህ ስለሰጠህን አስተያየት ከልብ እናመሰግናለን። መልካሙን ሁሉ እንመኛለን። አንዴ ለእናንተ መልካም። በጣም ጥሩ ሀሳብ ነው። በአንዱዓለም ውስጥ የበርካቶችን ማየት እንችላለን። ለበርካቶች መነሻ፣ ለበርካቶች ደግሞ ብርሃን እንዲያገኙ ብርሃን እንዲፈነጥቅባቸው በህይወታቸው በስራቸው ውስጥ ትልቅ አበርክቶ አስተዋጽኦ እንዳለህ ነው የተገለጸው። እንግዲህ በርካቶች የሚስማሙበት ነው። አስገምጋሚ ድምፅህና በማራኪ አቀራረብህ እኔን ጨምሮ እጅግ በርካታ አድናቂዎችም አፈርተሃል እና በዚሁ አጋጣሚ ብሬ እኔም አድናቆቴ መግለጽ እፈልጋለሁ። ምክንያቱም በተለያየ አጋጣሚ ከኢትዮጵያ ሬዲዮ ጀምረን በተለያዩ ፕሮግራሞች ምንሰራም፣ አሁን ደግሞ እዚህ ፕሮግራም ላይ ተገናኝተን ዛሬ እንዲህ ስንወያይ ማየት ለእኔ ትልቅ ክብርና ኩራት ይሰማኛል እና ከብሬ ብዙ ነገር መማር ይቻላል። እኔም እየተማርኩ ነው፣ አንዱዓለም እንዳለው ማለት ነው። አንድ ሁለት ጥያቄዎች አሉ። አድማጭ ካለን እንቀበል፣ ከሌለን ግን ቀደም ሲል የተነሱትን ጥያቄዎች ምላሽ እንስጥና ወጣቶች ላይም ስላነሳን እንደው ለትውስታ እንዲሆነን የወጣቶችንም ፕሮግራም ከአርካይቭ ብናስደምጥ ደስ ይለናል። ምላሽ እንስጥ መጀመሪያ። መልካም። ወንድም ተካሽ ፈራው ከአምቦ ሁለት ጥያቄዎች ናቸው ያቀረቡት። ጥያቄዎቹን ያስኳቸው ከሆነ የግል ሚዲያዎች በጣም እየበዙ ነው ያሉት፣ ሌሎች እየተከፈቱ በርካታ ጋዜጠኞች ደግሞ በሀገር ውስጥም ወደ ውጭም እየወጡ ነው፣ እየኮበለሉ ነው። አንተ ግን ረጅም ዓመት ኢትዮጵያ ሬዲዮ የቆየ ምስጢር ምንድን ነው የሚል ነገር ነው የተነሳው። ያው ትንሽ ለየት ይላል። አንድ መናገር የምፈልገው ነገር ግን ኢትዮጵያ ሬዲዮ መስራት ክብር ነው ለእኔ ብዬ ነው የማስበው። ኢትዮጵያ ሬዲዮ ያነገሰኝን ኢትዮጵያ ሬዲዮ ያገኘሁትን ክብር አንድ ግል ጣቢያ ላይ ሄጄ የአንድ ግል ጣቢያ ባለቤት ቅጥረኛ ሆኜ መስራት አልፈልግም። በራሱ ይሄኛው የሚሰጠኝ ክብርና ዋጋ ስላለ ማለት ነው። ከዛም በላይ ያደግኩበት ቤት ነው። ከልጅነት ጀምሬ እስከ ጎልማሳነት የዘለኩበት ቤት ነው። በጣም በርካታ አድማጮችንም አድናቂዎችንም ያፈራሁበት ቤት ነው። ብዙ ዋጋም ከፍዬበታለሁ እና እንዲህ እንዳልባሌ ነገር ዝም ብዬ ለቅቄ መውጣበትን ቤት አይደለም። አማራጮች ነበሩ ብዙ። ብዙዎቹን አማራጮች ግን ልጠቀምባቸው አልፈለግኩም። ያልፈለግኩት ምክንያት ያው ቤቱ የሚሰጥ ክብር፣ ታላቅነት፣ ግርማ ሞገስ፣ ዝም ብለ ኢትዮጵያ ሬዲዮ ስትል ታማኝነቱ፣ ትልቅ ሚዲያነቱ፣ አንጋፋነቱ ከ85 ዓመት በላይ እድሜ ያስቆጠረ ነው። ትልልቅ ሰዎች የወጡበት ቤት ነው። ከናሳምነው ገብረወልድ ጀምሮ ዝም ብለ ብታይ በጣም ትልልቅ በሀገራችን አሉ የተባሉ ፈርጥ ጋዜጠኞች እነ ጳውሎስ ኞኞን ጨምረ ወደ ሁርጧ ስትመጣ ጋሽ ታደሰ ሙሉነ፣ አዲሱን አባይነሽ የወጡበት ቤት ነው እና ይህን ያህል ክብር ያለውን ቤት ዝም ብለህ 1000 ብር ስለጨመረልኝ የሆነ መስሪያ ቤት ሄጄ ይህንን ክብር ላጠው አልፈልግም። ስለዚህ ከዛ በላይ ሊገለጽ ወይም ደግሞ ከዛ ከሚገኘው ጥቅም ባሻገር እዚህ ያለው ክብር ይበልጣልና እንግዲህ ህይወቴ እስከፈቀደ ድረስ እዚሁ ነኝ ያለሁት። ለኢትዮጵያ ሬዲዮ ካለኝ ክብር አንጻር ነው። ሌላው በሰነድ እሱን ወደፊት እናየዋለን። ሀሳቦች አሉኝ፣ ስረጋጋ ሰከን ባለ ሁኔታ ጽፋቸዋለሁ የሚል ሀሳብ አለኝ። አንድ ያነሳው ጥያቄ መልካምነት ከምን የመነጨ ነው የሚል ነገር አለ። መልካምነት ሰው መልካም ሲሆን ነው ለሌላው መልካም ማድረግ የሚችለው እና መልካምነቱ
ከራሴ ነው የሚጀምረው። እኔ መልካም ነኝ ሁይ ቢያስባለሁ መልካም ነገር ማድረግ ያስደስተኛል። ከዛ ውጪ እኔ በተለይ ወጣቶች ፕሮግራም ላይ ሰሰራ በጣም ብዙ ያወጣቸው ልጆች አሉ። እድሉና ያላገኙ ግን መጠነኛ ተሰጦ ኑራቸው ያንን ተሰጦ ወደ ሚዲያ ቢቀርብላቸው ሌሎች ደግፈዋቸው ትልቅ ደረጃ ሊደርሱ የሚችሉ የህብረተሰብ ክፍሎች በመላ ሀገራችን ወጣቶችን ጨምሮ አሉና እነሱን አቅርበ ተሰጧቸውን ከህዝብ ጋር አስተዋውቀ ራሳቸውን ፈልገው በተሰጧቸው አግኝተው ትልቅ ደረጃ ሲደርሱ ማየት ደስ ነው የሚልህና ከዛ ውጪ መልካምነትን በሌላ ነገር አቢዩዝ አላደርገው ጥሩ በማድረግ ጥሩ በመስራት ከራስ በሚነሳ ማንነት የሚቀዳ ነው። አስተዳደግም ከመልካምነት ጋር በጣም ተስስራለው። እምነቴም የራሱ አስተዋጽኦ አለው ብያምናለሁ። ስለዚህ ከዚህ የተቀዳ ነው ብሎ መውሰድ ይቻላል። መልካም አንድ ዓለም ተመልሶልታል ብለ ያስባለሁ። አድማጭ አለ፣ አድማጭ እንቀበል። ሄሎ ጤና ይስጥልን። አብሬ ይስጥልን። ማንን በልኬት ነው? አሊ ካለ ከሄል ባው እሺ አይ ይሰማናል። ጥያቄ ወይ አስተያየት ካለ መቀጠል ይችላል። እያደመጥን ነው። እሺ የኔ ጥያቄ ማለት ነው ከድመጫችን ጋር ወጣቶች ላይ ያለውን ነው። አዎ ጥያቄው መድገም አያስፈልግም። ቀደም ሲልም እያነሳው ነበር ጀመር መረ ከነማን ጋር አሰርተሃል የሚል ጥያቄና የወጣቶች ፕሮግራም ትውስታህን። በነገራችን ላይ ወጣቶች ፕሮግራም ከልጆች ፕሮግራም የተቀበለኝ ዋና ማለት ልክ ከልጆች ፕሮግራም ድምጽህ ጎርምሷልና ሬዲዮ ላይ አትሰራም ሲባል የሆነ አንድ ወር ያህል ጭልም ብሎብኝ ነበር። የሆነ ያጣሁት ነገር እንዳለ የባዶነት ስሜት ተሰምቶኝ ነበርና በኋላ ላይ ግን ወደ ወጣቶች ፕሮግራም ነው ሽፍት ያደረኩት። እንዲህ እንዳሁኑ ማንም ጋዜጠኛ እንደመጣ ማይክሮፎን ፍለፊት አይቀመጥም። ያኔ በጣም ጥንቃቄ ወሰዳል። አዎ እና ልጆች ፕሮግራም ሰርቼ ብመጣም ለማይክ አዲስ አይደለም። ወጣቶች ስመጣ ግን ወዲያውኑ ወጣቶች እንደሰራ አይደለም የተደረገው። በተወሰነ ጊዜ አሰራሩን የስራውን ባህሪ እንዳውቀው ነው የተደረገው። አንዳንድ የምሰራቸው ግን ማይተላለፉም ፕሮግራሞች ነበሩና ሶ በዛ ደረጃ ወጣቶች ፕሮግራም ስለቀላቀል መጀመሪያ በቀለ ተሾመ ነበር የፕሮግራሙ ዋና አዘጋጅ። በቀለ በጣም ብዙ ነገር ያሳየ ነበር ያግዘይ ነበር። ዛሬ በሞት አተነዋል ነፍሱን በገነት ያኑርልንና ከሱ ጋራ በልሁ ጋራም ትንሽ ጊዜ ሰርተናል። በልሁም ወጣቶች ሰርቷል። ከዛ በኋላ እነ ደረጃ ኃይሌ እነ ሳምሶን ማሞ ከኔ ጋር አብረው የነበሩ ናቸው። በተለይ ከደሬ ጋራ ወጣቶች ፕሮግራም 7 ሰዓት ላይ አብረን እየተቀባበልን ላይ መራናቸው ፕሮግራሞች አሉና ያቺ ጊዜ በጣም መልካም ጊዜ ነበረች። የብር ስሙም የተወለደው ያኔ ነው። እንግዲህ ከዛ ከኛ በፊት እነ ደረጀና ኢሳያስ ልሳኑ ኃይለ ዘበቅሎ ቤትና የውየው ልሳን በሚል የብር ስም ይጽፉ ነበር ወጣቶች ላይ። በኋላ ላይ እነ ደረጀ ደግሞ የተወሰነ ጊዜ ላይ ቆይተው ሲወጡ የተረከበው ቲም የኛ ቲም ነው። ስለዚህ ከዛ በኋላ እና አስካለም ነበሩ፣ አስካለ ተስፋዬም ነበረች። ሌሎችንም ጨምረን ቲሙን አደራጅተን ወጣቶች ፕሮግራም መስራት ጀመርን። በጣም የታወቅኩበት ኢትዮጵያን ሙሉ ያየሁበት አዳዲስ የፕሮግራም ፎርማቶችንም የጨመርኩበት ጊዜ ነበረ ያኔ። አሁን ያኔ ብዙም የተለመደ አልነበረም ወደ ክልል ወጥቶ መስራት። ስለዚህ ምንድን ነው ያኔ እናደርግ የነበረው እንደውም የጀመርኩት እኔ ክልል ትወጣና ከዛው ከቦታው ላይ በስልክ ሪፖርት አድርጋል እሱ ይቀረጽና ላይቭ እንዲመስል ተደርጎ ቅዳሜ ከሰዓት በኋላ እንዲተላለፍ ይደረግ። ያልሄድኩባቸው ቦታዎች የሉ ብሬኛ ጋር በጣም እንደ ስኪሉ ድረስ ማለት ነው። ዛሬ ጅማ የተይኝ ከሆነ ቦንጋ ላይ ደግሞ በሚቀጥለው ሳምንት ታገኘኛለህ በዛው መስመር ማለት ነው፣ ወይ በደሌ ላይ ትሻገራለህ። እነኚህ ነገሮች የፈጠሯቸው መልካም ትስስሮች ነበሩ። በተለይ ወጣቶች ፕሮግራም ላይ ቅድምም ጠቅሻለሁ፣ በጣም ትልልቅ አሁን ዛሬ ትልቅ ደረጃ ላይ የደረሱ ሰዎች የኔ ወጣቶች ፕሮግራም ኢንተርቪውስ ነበሩ። የተወሰኑትን ልጠቅስልላ እችላለሁ። ለምሳሌ ኮሜዲያኖቹ ፍልፍሉና ማይክሮስቶስ ለመጀመሪያ ጊዜ ኢንተርቪው ያደረኳቸው እኔ ነኝ ማለት በደንብ ሳይታወቁ ማለት ነው። ዋኖሶችም እንደዛው እነ ደምስ ሊነግሩ ይችላሉ፣ እነ ቤቲ መግባትም ይችላሉ። እና መጀመሪያ ላይ ወደ ሚዲያ መጣዋቸው ጥሩ እኔ ነኝ እና እነሱ መጥቀስ ይችላል። ታዋቂዎች ብዙ ከነ ሰራዊት ጀምሮ ማለት ነው። ብዙዎች ሱራፊል ተካን የሚያውቁት የብሔራዊ ቲያትሩን አሁን እንደዚህ ትልቅ ተዋናይ ሆኖ ነው። ግን እኔ ማንም ሳያውቀው ጎንደር አማተር የኪነጥበብ ማህበር ነበራቸው እና የኪነጥበብ ማህበራቸውን የተመለከተ ፕሮግራም ስሰራ
ኢንተርቪው ካደረኩዋቸው በጣም ተስፋ ከመጣለባቸው ወጣቶች አንዱ አድርጌ ቃለም ልሲያደርኩለት ሱሬ ነበር። በነገራችን ላይ ራስቸው ነበርና ሱሬ አስተዋወሰኝ እና ብዙዎች መጥቀስ ይቻላል በጣም ብዙ። መልካም እስቲ አንዳንዶቹን በስልክ ደውለን እንደው እንዴት ነበር ብለን እንጠይቃለን። አሁን ግን አድማጭ እንዳለ እየተነገረኝ ነው። ሄሎ ተናስተለን አድማጫችን ታስሽ እንዴት ናችሁ? ሰላም እንላለን። እንግዲህ እንኳን ደህና መጣችሁ ጠያቂ ሲጠየቅ ብለን ጽፈናል። ቤተኛ ብነት ምስኩ ከአዲስ አበባ ሀያት ብዬ ገብቻለሁ። ባፍ ማርላስበት በጣም እየሰማው ነበረ ብሬና ያው ስትሸለምም ነበርን በቦታው የሬዲዮ ቀን ሲከበር አሁንም ሴንሱ እንዳለ ነው ሬዲዮ እየሸተተን ነው እና አንዳንድ ጥያቄዎች ይኖረኛል። እንኳን አንተን ስትጠየቅ ገባው እና አገኘውህ። ኮተቤ እንግዲህ ትልቅ እኔ የማውቀው እዛ አካባቢ ብዙ ወንድራት ትምህርት ቤቶችን አውቃለሁ። ቀድሞ ቀስቱ ከኮተቤ ትል ነበር። ቀስትን የተሰየመችበት በብሔረሰብ ለምንድን ነው? ይቀጥል ደግሞ በብሔረሰብ መጠቀም የተፈለገበት ምክንያት ምንድን ነው? ኮተቤ ደግሞ የሻው ተሰማ የሚባል እኔ ድሮ ምሰባው በሚዲያ አሁን ጠፍቷል። መምህር ነው እና ከወንድራት ትምህርት ነው ከኮተቤ ኮሌጅ እንደሱ አይነት ሴንስ ሁሌ የእሱ ድምፅ በውስጥ ያቃጭላል። የሻው ተሰማ ማለት ነው። አንተን ግን እንዳልከው እዛው ተወልደ ኢትዮጵያ ሬዲዮ ላይ እዛው አድጋ አሁንም ለማያውቅ ፊት እኮ ገና 20-30 ዓመትም ገና እነዛ ያፈራቸው ሰዎች ጥለው ሄደዋል። እንደው በጣም ትልቅ ሆነዋል። እኔ ደስ የሚለኝ ፍቅሩ ስለሰጠ የሚዲያው ስለው ሰው አሁንም ወጣት ነው ብዙ ትሰራለና ብዙ ዓመት እድሜ ይስጥህልና የኔ ጥያቄ ምንድን ነው? አንተ ስትገባ ፈለግ የተከተልከው ማን ነው? መጀመሪያ የአንተ ሮል ሞዴል ጋዜጠኛ በሚዲያ ውስጥ ኢትዮጵያ ሬዲዮ እንድትገባ ኢኒሽቲቭን ወይም ኃላፊነቱን ወስደው ወደዛ እንድትመጣ ብራንድ ማን ነው? አሁንም በዚህ ዘመን ደግሞ እከሌ የምትለው ብራንድ እኔ አሰልጥኛው አጥቼውም እየሰለጠነም ጥሩ ሚዲያ ጋዜጠኛ እከሌ ነው የምትለውም ሳለ ብትጠቅስልኝ። ሁለተኛ ግን ሬዲዮን የወደድክበት ምክንያት ወደ ሬዲዮ የተሳብክበት ኢትዮጵያ ሬዲዮን ደግሞ ሁሌ ፍቅር አብሮኝ ብዙ አማራጭ አለ አንተ ገበያ ላይ ብትወጣ ሁሉ ይፈልጋል። ነገር ኢትዮጵያ ሬዲዮን ያስወደደ እና እድሜ ልኬን አሁንም ወደዚህ ነው ብለህ ቃል ገብተሃል። በቀደም ሽልማትም ለህዝብ ሰጥተሃል። ምንድን ነው ሚስጥሩና ምንድን ነው ምክንያቱ የሚለው የምትገልጽልኝ ነው። አመሰግናለሁ። እሺ እናመሰግናለን አብነት። መልካም ቀን ተመኝተናል። አንዳንዶቹ ተመልሷል። አድማጭ አለን። ስለዚህ አድማጭ እንቀበል። ሄሎ ጤና ይስጥልን። ሄሎ ሄሎ ጤና ይስጥልኝ። ጤና ይስጥልኝ። እንደምን አለ ጌጡ? ባልደረቦች እየመጣ ኦኬ። ጌጡሻ? አቤት። ጌጣችንን እንደምን አረፈድክ? ልዑል እግዚአብሔር ይክበር ይመስገን። አማን ነው? ሁሉ መልካም? ስራ ጤና? ሁሉ መልካም ነው። እንዴት ናችሁ እናንተ? ሁሉ ሰላም ነው። ዛሬ ብሬን እዚህ እንግዳ አድርገናልና እንደው ጭውውት እናድርገው ብለን ማን ጠያቂ ማን ተጠያቂ ይሁን ብለን አሰብንና እየተጨዋወትን ነው። ልምድና ተሞክሮን እኔም አድማጮቻችንም እየተጋራን እንገኛለንና ያው በስራም በምንም አጋጣሚ አብረህ ሰርተሃል ጌቱ። እንግዲህ ከብሬ ጋር ብዙ ጊዜ አሳልፋችኋልና ምን ትለናለህ? ስለ ብሬ ምንስ ትጠይቃለህ? ብሬ እንግዲህ እኛ ረቡኒ ነው የምንለው፣ መምህር ሆይ እንደማለት ነው እና ጋዜጠኛ ብርሃኑ ገብረ ማርያም ሳይሆን የምንለው ቡኒ መምህር ሆይ ብዬ ነው እኔ የማናግረው። ብሬ ብዬ አላውቅም። እርግጥ ነው እና መምህርነቱ ደግሞ እኔ አሁን ጋዜጠኝነት ስጀምር የመጀመሪያ ያበረታታኝ ከሙያ የኔታዎቼ መካከል አንዱ ቀስቱ የኮተቤው ወይም ጋዜጠኛ ብርሃኑ ገብረ ማርያም አንጋፋ የኢትዮጵያ ብዕረኛ ነው። እኔ መጀመሪያ ለምሳሌ ለወጣቶች ፕሮግራም ላይ የሰባት ደቂቃ አንድ ዝግጅት ነበረኝ እና እሱን ይዤ ሄጄ ለመጀመሪያ ጊዜ ስቱዲዮ ዲ እዛ አቡነ ጴጥሮስ ስቱዲዮ ረጠኝ እና አይዞ ብሎ ያበረታታኝ። ከዛ ደግሞ ቅዳሜ ለወጣቶች ፕሮግራም ላይ ይህን ላይ ገና የጀማሪ ብዕር ነው የጀማሪ ድምፅ ነበረ። ምንም ስራውን ብቻ አክብሮ አገርና ሕዝብን አክብሮ የዛን ጊዜ ያንን ስራ ይዤ ባልቀርብ ኖሮ ምናልባት አሁን ጋዜጠኛም ላልሆን ይችላሉ። ምክንያቱም ትልቅ ስንቅ ነበር የሰጥ እና ደግሞ በተለይ አየር ላይ ትዝ የሚለኝ እንደዚህ አይነት ተከታታይ ጽሁፎች ካሉ እናስተናግድሃለን የሚል በር የመክፈት ነገር እንኳን ደህና መጣ በመጀመሪያ ስራህ
እንኳን ደህና መጣህ ብሎ የሚቀበል ሙያተኛ አይቼም ሰምቼም አላውቅም። ለዛ ነው ረቡኒ መምህር ሆይ የምለው ማለት ነው። የሚገርመው ያንን ፕሮግራም ከተቀረጽኩ በኋላ እኔ ቤት ለቤት እየሄድኩኝ አድምጡኝ እያልኩኝ ሁሉ ቀሰቀስ ነበረ። የሚገርም ነው። ሮብ ላይ ቀረጸኝ ብርሃኑ ገብረ ማርያም። እኔ ከሮብ ጀምሮ ሮብ፣ ሐሙስ፣ አርብ፣ ቅዳሜ ድረስ በየቤቱ እየዞርኩኝ የአድምጡኝ ቅስቀሳ ዘመቻ ሁሉ አካሂጄ ቅዳሜ ቀን ግን አንዱ ቤት ሳንኳኳ ምን ፈልገህ ነው ምናምን ይባላል። በወጣቶች ፕሮግራም እሺ፣ ሰባት ሰዓት ላይ ይቀርባል እና እንድታደምጡኝ ብዬ ነው። እና ኪሎ 54 ኪሎ ግራም ነው። በጣም ቀጭን ነኝ። አንቺ የደሃ ልጅ ደግሞ ኢትዮጵያ ሬዲዮ ገብተሽ ድምፅሽን ተሰጠሽ በአሁን አንቺን ምን ሰማ ምናምን ይሉኛል። አንቺ ነበር የሚሰፈር። ከዛ የሚያሳዝነው ነገር ቅዳሜ ልክ ፕሮግራሙ ሲተላለፍ ዘልዬ ስወጣ ሰፈራችን ጭር ብሏል፣ ግን የሬዲዮን ፕሮግራም ያዳመጠልኝ ሰው አልነበረም። እንደዛም እንደናረኩት የማካካሻ ዘመቻ እናቴ በገዛችልኝ ወክማን ይዤ የወጣቶች ፕሮግራም ያለፈው ሳምንት የተላለፈውን አድምጣችኋል? አላዳመጥም። ካላዳመጣችሁ እዛ አለ ብዬ ሰው የሰባት ደቂቃ የሬዲዮ ፕሮግራም ቆሞ ያዳምጥ ነበር። እና ማዳመጥ ብቻ አይደለም ሳይሰጥ መሄድ ራሱ በጣም ያስወነጅላቸው ነበር። ገራሚ ነው። የብርሃኑ ገብረ ማርያም ነው። ግን መጨረሻ ላይ ምን ሆነ መሰለ፣ ልክ ይሄን ነገር አድርጌ ሰፈሩ ለካ ስልችት አድርጎኛል። ብሬ ረቡኔ በጣም ሰልችቶኝ ሰው ሁሉ መነጋገሪያ አድርጎኝ ተጠቋቅሞ ይሄ መንገድ ላይ እያስቆምኩ አድምጡ ማለት ለካ አድማጭን ፍለጋ ለካ ሰፈርተኛው በሙሉ አምርሮ ልክ ከቤቱ ሲወጣ አለ እንዴ እያለ ለዚህ አበቁም። ግን የሚገርም ደጋግ አሁን ብርሃኑ ገብረ ማርያም አንጋፋ ነው። ደጋግ ልቦች፣ ዝምተኛ ጀግኖች ናቸው። ገፋ አገርና ሕዝብ ሊያከብራቸው ሊያመሰግናቸው የሚገባ ብዙ የሙያ ልጆችን አፍርተዋል። አንዱ እኔ ነኝ። ግን እነ ብርሃኑ ገብረ ማርያም መዓት የሙያ ልጆችን አብቅተዋል። በተለይ ለወጣቶች ፕሮግራም በሚሰራበት ጊዜ መዝናኛ ሬዲዮ መዝናኛ ፕሮግራም በሚሰራበት ጊዜ ብዙ ወጣቶችን ብዙ ለሀገርና ለህዝብ እየጠቀሙ ያሉ ሙያተኞችን አፍርቷል። አንድ ሙያተኛ ደግሞ የሚያስደስተው የዞረ ብርሃኑ ዝምተኛ ነው ማለት ስለ ራሱ ብዙ ጊዜ አያወራም፣ አይናገርም። እኛ ሀገር ደግሞ እንደዚህ አይነት ሰዎች ሲበራከቱ እኛ ደግሞ ተመልክተን ምስጋናም በወድስም አክብሮትም አንሰጥም። ንፉግ ነን፣ ከነፈግ ናቸው። እና በተለይ አሁን የሬዲዮ በዓለም አቀፍ ደረጃ ለአስረኛ በኢትዮጵያ ደግሞ ለሁለተኛ ጊዜ በተከበረው ፕሮግራም ላይ ብርሃኑ ገብረ ማርያም አስበውት ፈልገውት አክብረውት በማየቴ እጅግ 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 በጣም ነው የተደሰትኩት። በጣም ነው የማመሰግነው። ጌቴ ያንተዋል እንጂ አይበዛበትም። ለብርሃኑ ለረቡኒ ጌቴ በጣም ነው የማመሰግነው። ይበዛብኛል በጣም ግን በጣም አመሰግናለሁ፣ ያክብርልኝ። ምክንያቱም እንዲህ በህይወት ኖረንም ወደኋላ መለስ ብለን ለመነጋገር መብቃትም ትልቅነት ነው እና ጌታችን ኑርልን፣ ኑርልኝ ነው መልህ። አሁንም እኔ አንተ ኑርልን፣ ብዙ ነገር ሰርተሃል፣ ብዙ ነገር አድርገሃል። እሺ በጣም እናመሰግናለን ጌቲሻ። እንግዲህ ካለን ሰዓት አኳያ ነው። ለማንኛውም ስለሰጠህን ሀሳብ ከልብ እናመሰግናለን። መልካም ቀን ተመኝተናል። ሌላ አድማጭ አለን፣ ስለዚህ አድማጭ እንቀበል። ሄሎ ጤና ይስጥልን። አብሮ ይስጥልን። ማንን በልከት ነው? አረጋኛ ይሉ ነኝ ከአርቲ ጎልቻ ተስፋዬ። በጣም ደስ ነው ያልከን ዛሬ የሆነት ብሬን ይዘህ በመቅረብህ ማለት ነው። እሺ በጣም የምናከብረው በጣም የምንወደው ብሬ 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 በእውነቴ ነው። በጣም እኛ ከልጅነት አንቺ አንድ ቀን ኢትዮጵያ ሬዲዮም ተለይቶን ማያውቅም
የበሬ ፕሮግራም ሲመጣ እኔ ከልጅነት አንስቼ ባይገርም እንደው ዘፈን ምርጫ ላይ ሁሉ ከአስር ሰዓት በኋላ ማለት ነው ከእንሸት ጋር እንሸት አስፋው ጋር የሚሰኝ እንደ ቀልዳቸው አንዳንድ ነገራቸው ስታውን ጭንቅላቸው ተቀልጠዋለ እና ብሬን እኔ በእውነቴ ነው ደግሞ ዘንድሮ የሬዲዮ ቀን እሱ ቀርቦ እዛ ሽልማት ማግኘቱ ደግሞ ሁላችንንም ያስደሰተን በእውነት ከምንም በላይ ያስደሰተን። አምና እኔ አምና እዛ ሬዲዮ አራቴ እንግዳውኝ የቀርቤ ነበር የሬዲዮ ቀን እዛ ክብር ያለው በሉ ተረፈና ደጭኔ ጥላውን አጠገቤ ሲሸለሙ ማለት ነው ምን ያህል ደስ ነው ያለኛችን ወርቅ ሲያጠልቁ አጠገቤ ምን ያህል ነው ደስ ያለኝ በእውነት በጣም ነው ደስ ያለኝና ብሬን የምጠይቀው ነገር አንድ ነገር ቢኖር ምንድን ነው ብሬ በእውነቴን ነው የአንተ ምናልባት ልጆች ካሉ ልጆቹ የሚገልጽልን ምናልባት የእሱን ሙያ የያዙ ካሉ ሙያቸው ምናልባት አይታወቅም እንግዲህ ሰው ያባቱ ነው የሚወርሰው እና ምናልባት የዚህ አይነት ፍላጎት ያላቸው ልጆች የምንመኝለት ምንድን ነው እሱ ከባድ እድሜና እውነት እድሜና ጤና ለብሬ እንመኝለታለን። ለመቆየት አሁንም ብዙ ህይወት ለመቆየት ከብሬ ጋር እግዚአብሔር ካለ እድሜና ጤና ረዘም አድርጎ ሰው ወንድም ተካሽ ፈራ ቅድም ያቀረበው ቅሬታ እኔም ተጋሪ ነኝ እንዳይከሰቱ ነው የምንለው። በጣም እናመሰግናለን። ቆንጆ ፕሮግራም በዚሁ ቀጥሉ። እሺ፣ እናመሰግናለን። አረጋኸኝ ካሪሲ እንደው ለፋታ እንዲሆንን ወጣቶችን እያነሳው ነበር። ጌጡም አነሳው፣ ወንድም ተካም፣ ሌሎችም እያነሱ ስለነበረ ቴክኒሽያናችን አቢ እንደው ከአርካይቭ የተወሰነ ያዘጋጀናት ቀንጨብ አድርገን ድምፅ አለች እና እሷን አድምጠን ከዛ የተነሱ ጥያቄዎችን ምላሽ እንሰጣለን። በርከት ያሉ አድማጮች እንግዲህ በስልክ መስመሮቻችን አራቱም የስልክ መስመሮቻችን እየጠሩ ነው። ግን ካለን ጊዜ አኳያ ትውስታ የወጣቶች ፕሮግራም እናስደምጥ። ጣለ የገለበጠ ሲሉ ይተርታሉ ማን አባቶች። ለመጣልም ይሁን ለመጣል አንድም ዘዴና ብልሃት ሌላም አቅምና ጉልበት ይጠይቃል። ወድቆ የመነሳቱ ዘዴ መቅለሉን ያህል ጋደም ያሉበትም በዚያው ማሸለብ ብቻም አይደለም፣ ዳግም ላይ ነቁ ማንቀላፋትም ይኖራል። እናም የተለመደውን አባባል ልጠቀምና ያራዳ ወጣቶች ለማንቀላፋት ከመጣደፍህ በፊት ላለመበለት ቀድሞ መባንን አሪፍነት ነው እንዳሉት ጎበዝ እርፍና ያዋጣል። ሳይበለጡ በልጦ ለመገኘትና በረመጡ ላለመረመጥ መንቃቱ እንጂ መፍዘዝ ያለፈበት ፋሽን ነው። ፋሽን ከተሰኘ እንደማለት ነገ ልረከቧት ዛሬ ሊኖሩላት ትሻለች። የነገውን ራዕይ ለማሳካት አሁን ላይ ቆሞ አንድም ሕይወቱን በጥሩ ስነ ምግባር ሁለትም ጤናማ እሱነቱን ጣልጣል የማያደርግ ትውልድ ያስፈልጋታል። ሀገር ስለምትፈልገን ደግሞ የመኖሩን መላ ወጣቶች በወጉ ጠብቀን በመላ ይዘን ኖረን ልንጠቅማት ውስጣችንን በቀና ምግባራችን ጥንካሬ ልንሰጠ ይገባል። እንደምሰነበታችሁ፣ ይህ የቅዳሜ ቀን ለወጣቶች ፕሮግራማችን ነው። እንግዲህ ቅዳሜን ከሰዓት ለወጣቶች ዝግጅት ቀንጨብ አድርገን እንዲህ አስደመጥናችሁ። የፕሮግራሙን መግቢያ ቲም ስሰማ ይዞኝ ልምን ያለ አንዳንድ ጊዜ የፕሮግራም መለያ ቲሞች ዘመንን ጊዜንና የተለያዩ ነገሮችን ያስታውሳሉና ያን ዘመኔ ነው ያስታወስኩት። በነገራችን ላይ ኢትዮጵያ ሬዲዮ አብዛኞቹ እንደዚህ መግቢያ ጀንግሎች፣ ኢንትሮች የሚገራርሙ ናቸው። ለወጣቶችን ማንሳት እንችላለን። ከዛ በነገራችን ላይ ይሄንን የፕሮግራም መግቢያ ቲም አብረን ነበር ያዘጋጀነው እና የቲሙን ሙዚቃ የሰጠኝ ሙሼ ሰሙን ታውቀዋለህ ብዬ አስባለሁ። እና የፕሮግራም ቲሙን ልንለውጥ በነበረበት ጊዜ ወዳጄ ነበረ እና አማከርኩት እንደዚህ አስበናል። እና ያኔ ደግሞ ከዚህ ከእንግሊዝኛ ሙዚቃዎች ጋር በጣም ቅርብ ትስስር ስለነበረው እሱን ያመጣልኝ የሙዚቃ ማለት ነው። እና ሁሌ ሙዚቃውን ስሰማ ሙሼ ሰሙን ነው አስታውሰው። መልካም። እንግዲህ በርካቶች በዚህ ፕሮግራም አድናቆትን እውቅናን ሰጥተውሃልና እንዲያውም አንዳንድ ቀረብ የሚሉህን ሰዎች ስጠይቅ ብሬ እኮ ከህፃናት እስከ ትልልቅ ባለስልጣናት ነው የሚያደንቁት የሚል ነገር ሰማሁና እንዲያው ከባለስልጣናት ከአድናቂዎችህ እንዲያው ሽኩ ያሉህም አድናቆታቸውን የገለጹልህ ሰዎች ሊኖሩ ስለሚችሉ እነማን ምን አይነት አድናቆት ሰጡ? ምን ስሜት ይስፈጠረብህ? ስም መጥቀሱ ሊያስቸግር ይችላል፣ ግን አሉ ብዙ ማለት ፕሮግራሞችህን አድምጠው አስተያየት የሚሰጡ ከዚህ በፊት ፕሮግራምን ያዳምጡ የነበሩ አሁን ደግሞ በጣም ትልቅ ደረጃ ላይ ያሉ በሚኒስትር ደረጃም በሌላ ደረጃም ያሉ ሰዎች አሉ እና ያው በተለያየ አጋጣሚ በምትገናኝበት ጊዜ
ብዙም እኔ አልወጣም፣ ግን ባገኙት አጋጣሚ ግን ያው ያላቸውን ክብር እና ከፕሮግራሙ ጋር ያላቸውን ትስስርም የሚገልጹበት ሁኔታ አለ። ከአንዳንዶቹ ጋራም አብረን ሰርተናል። አሁን መጥቀስ ባያስፈልግም ለምሳሌ በስራ አጋጣሚ በአንድ ወቅት ትገናኝና በተለያየ ኃላፊነት ቦታ ውስጥ ላይ ቆዩና ከፍተኛ ኃላፊነት ላይ የደረሱ ሰዎች አሉና እነሱን ስታስብ ደስ ነው የሚለው። ጥሩ ነው ማለት ያው ፕሮግራሙ ወይም የኢትዮጵያ ሬዲዮ ውጤት አድርጌ ነው የምወስደው። ያ ክብር ያ የመጣበት መንገድ የህይወት መንገድ ፕሮግራሙ የፈጠረው መልካምነት ነውና ከዛ አንጻር ስመጥቀስ ያስፈልግም አሉ ብዙዎች ናቸው ብሎ መሰለኝ ብቻል መታበይ እንዳይሆንብኝ ብዙም ስለራሴ መናገር ስለማልወድ። እውነት ነው ጌቱም ይያለ ነበር ብሬዝምታን ያበዛል ስለራሱ መናገር አይወድም ይያለ ነበርና እዚህ ፕሮግራም ላይ እንኳን እንት ለማለት እንፈልግ አራይቅረብኝ ይያልከን ነበር። አይ ጥያቄ ሳይሆን ይሄ ቁጭ ውት ነው ልምድን ያጋራኝ አድማጮችም እየተጋሩ አብረን ሐሳቦችን እናሽራሽራለን ብለን ነው። ለማንኛውም ይሄንን ግን ወደና ፍቅደ ስለደረክ ክብሪ በድጋሚ ለማመስገን ወዳለሁ። እንደው ቀደም ሲል ሐሳቦችን ካድማጮች የምትገናኙበት ወይም ካድማጮች ጋር የምገናኛው መንገድ ትንሽ ከበድ ይል ነበር ወይ በአካል ወይም ደግሞ በደብዳቤ ነበርና በተለይ ኢትዮጵያ ሬዲዮ በ10:20 ቀደም ሲል ያነሳው ነበርና እዚህ በርካታ ደብዳቤዎች ከሚመጡላቸው ፕሮግራሞች አንዱ ለወጣቶች አውደ ገጠር በዙሪያ የተሰኙት ነበርና ያን ጊዜ በጣም በርካታ ደብዳቤ ነው ለማያዝ ያስቸግር እንደነበረ ሲነገር እንሰማለንና የተለያዩ ገጠመኞችም እንዳሉ እሰማለሁ። ከዚህ ጋር የምትለን ነገር ምን አለ? እንደተባለው ነው ያው የቴክኖሎጂው ማማራጭ ብዙም ባልነበረበት እንዳሁን በኢሜይልም በጂሜይልም ካድማጭ ጋራ የምትገናኝበት ወቅት አልነበረም። በ10:20 ፖስታ ሳጥን ቁጥራችን ነው። የኢትዮጵያ ፖስታ አገልግሎት ድርጅት ግን አደገኛ ገቢ ያገኘ የሚባለው ያን የወጣቶችና ዘፈን ምርጫው ነበረበት ጊዜ ነው። ወደው አፍን ሞልቶ መናገር ይቻላል። በጣም በማዳበሪያ በጁንያ ሁላ ደብዳቤ የሚመጣበት ጊዜ ነበረ። ያን ሁሉ ደብዳቤ ማየቱ እስኪያታክት ድረስ ማለት ነው። አንዳንዴ ሰራተኞችን እዛው እኛው መስሪያ ቤት ያሉ በጽፈት ስራም በሌላም የተሰማሩ ሰዎችም ያግዙ ሁኔታ አለ። ደብዳቤውን በመክፈት በማደራጀት ደረጃ ያው ተደጋግፈን የምናይበት የምንሰራበት ሁኔታ ነበር። ግን የአድማጩ ስሜትን አሁን ላይ ሳስበው በጣም ነው የሚገርመኝ። አንዳንዴ በጣም ርቀት ካለበት ቦታ ፖስታ ቤቱም ሩቅ ነው የአንድ ቀን የግማሽ ቀን ጉዞ አድርገው ፖስታቸውን ከተው ቁጭ ብለው ምንድን ነው የላኩት እንዲደመጥላቸው የሚፈልጉ ባሉበት የእነሱን ደብዳቤ ደግሞ ተቀብሎ አለማስተናገድ ማለት በራሱ ምንትን አለና በጣም እንጨነቅ ነበረ። ምክንያቱም ለፍተው ደክመው ረጅም መንገድ ተጉዘው ልከውል ሳይቀርብ ሲቀር የሚሰማው ስሜት አለ። እሱን ለማካካስ በተቻለ መጠን ጥረት እናደርጋለን ከርቀት የመጡትን ለማስተናገድ። ግን ምንድን ነው የኢትዮጵያ ሬዲዮ የመልካም ወይም ደግሞ ከአድማጮች ጋር በጣም ጥብቅ የሆነ ትስስር የነበረበት ፕሮግራሞቹን በራሳቸው ጉልበት ኖሯቸው በርካቶችን በአድማጭነትም በተሳታፊነት ያፈሩበት ዘመን ነበር ብሎ መውሰድ ይቻላል። መልካም አድማጭ ያለን ይመስለኛል። እንቀበል ቀጥታ ሰርን ከመስመራችን ላይ እንግዳ አለን። ሄሎ ጤና ይስጥልን። ጤና ይስጥልን ብያለሁኝ። እንደምን አረፈዳችሁ? እንደምን አለሽ ባልደረባችን የወይንሸት ሳስፋው? ወይኔ ኦኬ ወይኔ በጣም ደስ ይላል። እጅግ በጣም ፕሮግራሙን እየሰማው ነበረ። በጣም ነው ደስ ያለኝ። ከምንም በላይ ብሬ ስለሽልማቱ እንኳን ደስ አለህ ልበለው እስቲ መጀመሪያ። ወይኔ በጣም ነው የማመሰግነው። ደስ ብሎኛል። እንደው ከሁሉ በፊት እንደው መናገር የምፈልገው ነገር ያለኝ ነገር አለ። ሁላችንም ጥሩ ምሳሌ የሚሆን አንድ ነገር ብናገር በጣም ደስ ይለኛል። ስለ ብሬና ብርሃኑ ገብረ ማርያም ያው በኢቢሲ የኢትዮ ሬዲዮ ጋዜጠኝነት ሙያ ውስጥ ከፍተኛ ሚና የተጫወተ በሰራበት ዘመን ሁሉ ጠንካራ የአድማጩን ደስታ ያገኘ ለኢትዮ ሬዲዮ የአድማጭ ቤተሰቦችን የፈጠረ የኢትዮ የሬዲዮ አፍቃሪዎችን ለማሳደግ እውቀት በተሞላበት ቅድመ ዝግጅት አድርጎ የሚቀርብ ጥሩ ምሳሌ ነው። በእውነት ነው የምናገረው እና ለዚሁም ደግሞ የተሳካለት ጋዜጠኛ በመሆኑ ያው ዛሬ ላይ የተሰጠው የወሰደው ሽልማት ምስክር ነው ብዬ አምናለሁኝ።
እና አብሬ እንኳን ደስ አለ ወይኗ ካንቺ ጋር ያሳለፍኳት ሰው አብረን የሰራናት ሰው የዘፈን ምርጫ ቆይታዎቻችን ባድማጭ ልብ ውስጥ የፈጠሩት ስሜት አለ። ሜንዞና ጉትስሜን ታስተውሻችኋለሽ? አዎ በጣም ነው ማስታውሰው። ሁሉም በላይ እንጃ ብቻ የአድማጮቻችንን አባላት የአድማጮቻችንን ደስታ የምናገኝበት የነበረው ያ ቁልፍ አስደሳች የአሳለፍንበት ጊዜ በቃ ምንም ቁልፉ የተሰወረ አይደለም። አሪፍ አሪፍ ጊዜ ነበረን። በተለይ ታስታውሳለህ ፍሬ ዘፈን ምርጫው ላይ እንትን ድራማ ለመስራት ጭውት አስበን ደርሰቶችን ጽፈን ስንገባ በጣም ድራማውን ለመስራት ያቅትህ ነበር። ጀርባይ በጣም ነበር እንደ አንቺ እያለሽ እኮ በተለይ እሱ ጊዜ አረሳም። ድራማውን ለመስራት በጣም ያቅትህ ነበረ። የሜንዞና ጉችሜን ታስታውሰዋለህ? በጣም ጥሩ ጊዜ ነበር ያሳለፍነው። ከሁሉም በላይ ግን ድራማውን መስራት ሲያቅትህ በጣም ነበረ እኔ ምዝናናው እዛ ላይ እና ጥሩ ጊዜ ነበረ ያሳለፍነው ብዬ አዎ። ማለት አድማጮችም እንዲረዱት ወይንሸት በተለይ በጣም አቅም ያላት የቅራኔ ከሰዓት በኋላ መዝናኛ ድራማ ላይም ሆነ በተውኔት ደረጃም አቅም ያላት ስለነበረች ዘፈን ምርጫ ላይ በመንሰራበት ጊዜ እንዳለችው ነው በቃ እኔ አልችልም ማለት ታግዜ ነበረ ግን ትረዳይ ነበር። አስቀድመን ተናበን ነበር የምንመጣውና ይህን እንዲትለው ትለይ ነበር። እና ምርኩዜ ነበርሽ እኮ ወይ ነው ምርኩዜ ነበርሽ? እኔ ከምንም በላይ ግን አንተን ብገልጽህ ነው የምወደው እንዳልከው። አመሰግናለሁ ለሰጠኸኝ እንትን አስተያየት። ግን በጣም በጣም ግን እኔ ስለ አንተ የምናገረው ነገር ትልቁ ነገር ደግሜ ልናገረው የምወደው አንተ ደግሞ እውነቴን ነው ሁሉም ጋዜጠኛ እያንዳንዱ ሰው ሊኖረው ይገባል ብዬ የማምነው የስራ ባህሪ ነበረህና አፍቃሪዎችን ለማሳደግ እውቀት በተሞላበት ቅድመ ዝግጅት አድርገህ የምትቀርብበት በጣም ትልቅ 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 ነገር አለህ እና ያ ነው ለእኔ በጣም ብዙ ጊዜ የሚገርመኝ እና የሚደንቀኝ። ከሁሉም በላይ እና ጥያቄ ማለኝ ብዬ አስባለሁኝ። ጥያቄሽ ምንድን ነው? አጠር አድርጊልንና የዘፈን ምርጫውን ከአርካይቭ አዘጋጅተናልና ካለን ሰዓት አኳያ ዜናም ሊጀመር ስለሆነ ስለዚህ እኔ አንድ ጥያቄ የምጠይቀው ምንድን ነው ብሬ የጋዜጠኝነት ሙያህን ለማከናወን የምትወስደው ጊዜ በጣም ብዙ ነው። ስለዚህ ከግል ህይወት ጋር አስማምተህ የምትዝናናበትን የተረጋጋበት ጊዜህን እንዴት ነው የምታሳልፈው የሚል ጥያቄ ይኖረኛል። እንግዲህ በአብዛኛው የዘፈን ምርጫ ጊዜ ብዙ ጊዜያችንን ለማሳለፋችን ሁሉ አንድ ዘፈን ብመርጥለት እወዳለሁ። ምንድን ነው ዘፈኑን? የጃኪ ጎሴ ይመስለኛል። ጃኪ ጎሴን እንዳሞራን ጋብዝልኝ ጋብዘዋለሁ። በቀጥታ ስልክ መስመራችን ገብተሽ ሀሳብ ስለሰጠሽኝ ከልብ እናመሰግናለን። ወይኗ በጣም እናመሰግናለን። እሺ አመሰግናለሁ። ዘፈን ምርጫውን እስኪ ቀንጨባ አድርጎ ያስደምጣል። አንጠፍጥፎ ሀገር የገነባ ጠፉን መሬት አርሶ ገማምሶ ቸርነቱን ተላብሶ ያለውን ለግሶ የተራበውን ያጎረሰ አጭዶ ሰብስቦ አንዱ ላንዱ ደቦ ወጥቶ ተረዳርቶ ገበታውን ሞልቶ በልገሳ ሰጥቶ የጋራ ልፋቱን ትሩፋት ተቃምሶ ተቋድሶ ከጎተራው አጉድሎ ክፉን ዘመን ያሻገረ ለዚህ ታላቅ ባለውለታ ያገር አለኝታ
የተሻለ የባንክ አገልግሎት ይገባዋል። ለመጀመሪያ ጊዜ የኦሮሚያ ህብረት ስራ ባንክ የአርሶ አደር የቁጠባ ሂሳብ በስራ ላይ አውሏል። የኦሮሚያ ህብረት ስራ ባንክ ለላቀለው ጥቆመ። የሀገር ሉዓላዊነት መገለጫዎች ብዙ ሲሆኑ ምርጫን ማከናወን ከብዙዎቹ መገለጫዎች አንዱ ነው። ዜጎች የነገ ህይወታቸውን የሚወስኑበት ዋነኛ መንገድ ምርጫ ነው። ከምርጫ ውጪ ዜጎች በሀገራቸው ላይ የሚፈልጉትን አሰራርና ፖሊሲ እንዲተገበር የሚያደርጉበት፣ የሚጠይቁበትና የሚገፉበት እድል ጠባብ ነው። ያለ ምርጫ ሰላማዊ የስልጣን ሽግግር እንዲሁም ለህዝብ ተጠያቂ የሆነ መንግስት መፍጠር መቻሉን እርግጠኛ መሆን አንችልም። የሀገረ መንግስትን ቀጣይነት ለማረጋገጥ የተደራጀ አስተዳደር ለመፍጠርና የምንመኛትን ሀገር መገንባት የሚቻለው በምርጫ ብቻ ነው። ዜጎችም በሀገራቸው ውስጥ የሚኖራቸው ሚና ዋጋ የሚኖረው ምርጫ ሲኖር ነው። በምርጫ ብቻ። የኢትዮጵያ ብሔራዊ ምርጫ ቦርድ። መሬም እባላለሁ። የንግድ ድርጅት ባለቤት ነኝ። ሰለሞን እባላለሁ። የቤተሰብ እቅድ የሴቶች ጉዳይ ብቻ እንዳልሆነ እረዳለሁ። ኢምፕላንት ለተባለውና በክንድ ቆዳ ስር ለሚቀመጠው የእርግዝና መከላከያ ዘዴ ምስጋና ይግባውና ይኸው ካልታቀደ እርግዝና ተጠብቄ ከባለቤቴና ከቤተሰቤ ጋር ለማሳለፍ በቂ ጊዜ አግኝቻለሁ። ይህ ዘዴ እጅግ ውጤታማ ሲሆን ከሶስት እስከ አምስት ዓመት ድረስ ያለ ስጋት ካልታቀደ እርግዝና ይከላከላል። በማንኛውም የጤና ተቋም አገልግሎቱ ይሰጣል። ተጨማሪ ልጅ ለመውለድ ስንዘጋጅ ወደ ጤና ተቋም በመሄድ ኢምፕላንቱን አስወጥቼ ወዲያውኑ ማርገዝ እችላለሁ። እኔና የፍቅር ጓደኛዬ ያልታቀደ እርግዝናን ለመከላከል ኮንዶም እንጠቀማለን። ኮንዶም እንጠቀም ብዬ ለፍቅር ጓደኛዬ ሐሳብ ሳቀርብላት በጣም ደስ አላት። ኮንዶም መጠቀማችን ካልታቀደ እርግዝና ራሳችንን ለመጠበቅ አስችሎናል። እኔና ባለቤቴ በክንድ ቆዳ ስር የሚቀመጠውን ዘዴ መርጠናል። እኔና የፍቅር ጓደኛዬ የሚመቸንን ዘዴ መርጠናል። እርሶም በአቅራቢያ ወደሚገኝ የጤና ተቋም በመሄድ የሚመቾትን ዘዴ ይምረጡ። ይህ መልእክት በጤና ሚኒስቴርና አጋሮቹ ትብብር ቀረበላችሁ።
በጸጋን ተሳስተናል አንድ ላይ ብንሆንም ተለያይተናል አጥተናል እውነት ነው ተቸግረን ብዙ አይተናል የመጣነው መንገድ ያሳዝናል እግር ይዞ እንዴት አይሄድ ሰው ወደፊት አይራመድ አፈር ይዞ ውስጡ አረንጓዴ ለምን ይሆን የራበው ሆዴ የተከበራችሁ አድማጮቻችን የሬዲዮ እንግዳ ዝግጅታችንን ነው ያደመጣችሁ የምትገኙት። እንግዲህ ቀደም ሲል የቴድሮስ ካሳሁንን ሙዚቃ ጋብዘናችኋል። በእንግዶቻችን ከሚመረጡት ዘፈኖች ብሬ የጋበዘን ነው። ቀደም ሲል የዩኒሸት ሳስፋውን ጋብዘን ነበረ። ከብሬ ጋር በዘፈን ምርጫና ልዩ የመዝናኛ ፕሮግራም በርከት ያሉ ስራዎችን ሰርቷል። ደቀን ጨብ አድርጋ የተወሰነ ነገር ለማጋራት ሞክራለች። እኔም ከክምችት ክፍል ያገኘሁት አለ በጋራ ሲሰሩት የነበረው ያንን ጊዜ አስታውሰናል ብዬ አስባለሁ። ደብዳቤዎችም ከተለያዩ አካባቢዎች ነው የሚመጡትና እነዛን ደብዳቤዎች አሰባስበው ለአድማጭ ጆሮ በሚመጥን መልኩ አቀናብረው ወደ አድማጮች የሚያደርሱበት ሁኔታ ነው የነበረውና እሱን ቀንጨብ አድርገን እናስደምጣችሁና ወይ ነው እስከ መቼኛ ዘፈን አስመርጠን እኔም ልምረጥለት እንጂ ያለች ነበርና ስለዚህ የወይኗንም የዘፈን ግብጃ አጠራርገን እናደምጥና ወደ ሌሎች ጉዳዮቻችን የምናልፍ ይሆናል። ቴክኒሻናችን ያስደምጣናል። የዘፈን ምርጫና ልዩ የመዝናኛ ዝግጅት ጊዜ ሁሉንም ነገር ግልጥልጥ አድርጎ የሚያሳይ መስታወት ነው። ክፋትን ከደግነት ጋር ያሳያል። ማጣትን ከማግኘት ጋር አፋርቆ ያመለክታል። ደስታን ከሀዘን አጣምሮ ያስቃኛል። ከመኖር መሰንበት እንዲሉ በህይወት እስካለን በጊዜ ጥላነት ብዙ ይታይበታል። ናፍቆት ውስጡን የናጠው ምን ያህል ጊዜ ቢረዝምም ጊዜ በናፍቆት ከተመኘው ጋር ያገናኘዋል። ክፋት በደግነት ይሻራል። ማጣት በማግኘት ይተካል። ሀዘን በደስታ ይለወጣል። መለያየትም ጊዜ ለሰጠው በመገናኘት ደምቁ ይዳመቃል። ወንሸት እኔና አንቺንም የዛሬው አሁድ በጊዜ ስሌት ተዳምራ በጊዜ ተሞሽራ አገናኘችን። ልክ ነህ ብርሃኑ። አገናኝታንም የዛሬ 15 ቀን ስንሰናበት ያዝነው የጊዜ ቀጠሮ በቃል ተጠበቀ። ተጠብቆም ጊዜ አራራቀና ያናፋፈቃቸውን ወደ ዘመዶች በመርጻቸው እናቀራርባቸው ዘንድ ከደብዳቤዎቻችሁ ጋር ስንነጋገር የሰነበትንበትን መልሰልን ነግራችሁ ጊዜ ግዳለ። የተዘጋጀንባቸውን ማዝናኛ ቀልዶች በሙዚቃና ቁም ነገር ያዋዛን እናሰማችሁ ዘንድም ጊዜ ዛሬ ላይ ቆመች። እናም ጊዜ ላይ ቆመን በጊዜ ስራ ግዳታችን ለመወጣት ለእናንተ ያልነው ስንቅ በቆይታችን ፈተን ለናቀምሳችሁ የቅድመ ዝግጅታችን ተፍተፍ ተጠናቋል። እንደምን ሰነበታችሁ። አዘጋጅና አስተናጋጆቹ ብርሃኑ ገብረማርያምና የዊንሸት አስፋው ከስርጭትና ከስቱዲዮ ቴክኒሻኖች ጋር በመሆን ቆይታችሁን እንጠይቃለን። አማን ሆነን የጀመርነው ፕሮግራም በእያላችሁበት ሰላም ይሰጣችሁ ዘንድ ምኞታችን ነው። እናንተስ አማን ሰላም ናችሁ? ፍቅሬያለሽበት ሀገር አማን ነው ወይ? ሀገር አማን ነው ወይ? አንቺ ሰላምሽ ሆይ ሰሞኑ አማን ነሽ ወይ? ሀገር አማን ነው ወይ? ይጅንኛ ምን ወይ ይጅንኛ አልቻልኩም እኔ ታሽ ባኔ ራማችን ይከተላል። የቴክኒክ ባለሙያ መቅደስ መላከ ከኛ ጋር አብራት ሁላለች። ወደድን ሁሉም የሚመኝላችሁ እናንተ አዘጋጆች እንደምን አላችሁ? ብርሃኑና የዌንሸት እንዳማረባችሁ ሰላም ፍቅር ጤና ሁሉም አይራቃችሁ። እርሱ ያክብርልን ለበጎ ምኞት ያዋሽ አሰግድ ምርጫ ይውል።
አዲስ አበባ አምባሳ አውቶቡስ የምትሰራው አቶ አብይ ሞጆ ቆዳ ፋብሪካ ያላችሁት መስከረምና ታደለች የናዝሬቱ አላዛር ሲሳይ አዲስ አበባ የምትገኘው ደመቀ ዘነበና መሳይ አለማየሁ ናችሁ። በአዋሹ አስግድ ቀን ነው ሙዚቃ የተመረጠላችሁ። ይሄን ደብዳቤ ይላል ደሞ ቀጣዩ እንግዳችን፣ ይሄን ደብዳቤ ባታቀርቡ በቀጥታ ለሐላፊያችሁ ነግሬ ከስራችሁ እንድትባረሩ አድርጋችኋለሁ። እናም ተጠንቀቁ። ለዚህ መልስ አለ የይርጋ ጽፈው ታሪኩ በእናታት ሃርዳትስ ቆይ ለታስፈራራን ማትችልም ግን አልተነቃቀን? አዎ ለማንኛውም ተነቃቅተናል። ፈርተው ምርጫዬን ያቀርባሉ እንደማለት መሰለን። ለማንኛውም ያልከንን ሆነ ያልነህን በቀልድ መልኩ ሰደልንና ደብዳቤ ቢቀርብስ? ደብዳቤ ከቀረበማ ያው መጭስ ከቀረበማ ባላፊያችሁ ደሞዝ እንዲጨመርላችሁ አድርጋለሁ ብለዋል። ገምቶ እንደሚቀርብ መሰለኝ። አጃሂብ ነው። ቆይ የደሞዛችን ማደግ በላካ ደብዳቤ መቀርብ ላይ ከተወሰነ ዘፋኙ እንዳለው ምን ታደርጊዋለሽ? ነው ጧታው ግራም ነፈሰቀኝ። ከሥራ እንዳንባረር ደብዳቤ ህናልተው ነውም ደሞዝ ይጨመርልን ዘንድም አላቀረብንም። ምክንያታችን እንዳልኩት ግልጽና ግልጽ ነው። ተራ ስለደረሰ ብቻ ተስተናግደናል። አይ ጥሩ መልስ ነው። እሺ በዚህ መሰረት በርጋ ጨፌው ታሪኩ ሽብሩ ዘፈን የተመረጠላችሁ በ1992 ዓመተ ምህረት ከ40 ምንጭ መምህራን ማሰልጠኛ ተቋም የተመረቃችሁ መምህራን፣ የተቋሙ መምህራንና ሰራተኞች እንዲሁም የ40 ምንጭ ነዋሪዎች በሙሉ እና እኛ አዘጋጆቹ ነን። እናመሰግናለን። እንግዲህ የተመረጠላችሁ እንግዶቻችን በሙሉ የተመረጠው ተከታዩ የድምጻዊ ማዲንጎ አፎርቅ አማን ነው ወይ ሙዚቃ ነው እንሆ የዘፈን ምርጫ ፕሮግራምን አስደመጥናቸው። ወደኋላ መለስ ብለን ከዛም ወይኗ አይጋበዘችውን እስከ መቼኛ ዘፈን አስመርጠን እኔም ለብሪል ምረጥ ብላ የምረጠችውን ዜማ አጠር አድርገን አስደምጠናቸዋል። ወይንሸት አመሰግናለሁ። ምስጋና ይደርሳታል ብዬ አስባለሁ። በርከት ያሉ አድማጮች ከተለያዩ አካባቢዎች እየደወሉ ሀሳብ፣ አስተያየት፣ አድናቆት፣ አክብሮታቸውን እየገለጹልን ነው የሚገኙት። ቀደም ሲል አንድ ሁለት አድማጮች ጥያቄ ቀርበውላል በማህበራዊ ትስስር ገጻችን። ታምሩ አስናቀ አሁን ሳል አላርም ለሙላ መሰለኝ ያለ ነበር። ቀደም ብሎ ነው እንት ያለው ግሬ አንተ ለማድመጥ የማላረገው ጥረት የለም አያመልጠኝም እየሰማው ነበር በጣም ደስ ብሎኛል ብሏል። ኃይሉ አብርሃ እናመሰግናለን በርቱልን ብሪ በጣም ደስ ብሎኛል የሚል ሐሳብ ሰጥቷል። ወንዴ ጠያቂው ሲጠየቅ ሆነ በጣም የሚገርም ነው ብሪ ላንተ የተለያየ ክብሮት ሳለኝ የሚል ሐሳብ ሰጥቷል። አመሰግናለሁ። አዲስ ታምራት በመጀመሪያ ፈጣሪ በህይወት እና እድሜ ከጤና ጋር ይስጥህ። በመሸለምህ በባልደረቦች በመስሪያ ቤትህ በጣም ደስ ብሎኛል እንኳን ደስ አለህ የሚል ሐሳብም ሰጥቷል። በጣም በርከት ያሉ ናቸው። ወደ በኋላ ላይ ቀሪዎቹን እንጠቅሳለን። ቀደም ሲል ላብነት ከአያት ሞዴል ማን ነው የሚል ጥያቄ አንስቶልሃል። ያው እኔ ሬዲዮ ማድመጥ ያው ከሬዲዮ ጋር በተገናኘ ነው። ሬዲዮ ማድመጥ ከጀመርኩበት የሬዲዮ ፕሮግራሞችን ማድመጥ ብቻ ሳይሆን ተሳትፎን በማድረግ መስመር ላይ በነበርኩበት ጊዜ በጣም በፍቅር ባርናቆትም ከማዳመጣቸው የሚሰሩት ፕሮግራምም በጣም ከሚስበኝ በኋላ ላይም በተወሰነ ደረጃም በስክሪፕት አጻጻፍም በሌላ መንገድ እየተከተልኳቸው የመጡ ሁለት ጋዜጠኞች መጥቀስ ፈልጋለሁ። ንጉሥ አክሊሉና አዲሱ አበበ እነኚህ ናቸው። ሌላ ወንድም ተካ ያቀረቡት ጥያቄ አለ ይመስለኛል። አዎ አንድ ሁለት ጥያቄዎች ማለት ነው። ቀስቱ ከኮተቤ ለምን ተሰየመ እንደዛ ተብሎ የሚል እኔ እንደሚመስለኝ ምናልባት በኋላ ላይ የቦሌው ሻሾ ገብቶ መልስ የሚሰጥበት ሊሆን ይችላል። እኔ ትዝ እንደሚለኝ ግን ስሙን አብረን ያወጣ ነው ይመስለኛል። እና የብዕር ጫፍ ቀስት የቀስት ምልክት ነው እና የብዕርን ቀስት አነጣጥረህ እንዲህ አይነት ነገር ስንባባል የነበረበት ወቅት ነበር እና ለምን አንተም አነጣጥረህ ቀስትህን እኔም እንትን ብዬ የብዕር ምልልስ ብንጀምር ምን ይመስላል የሚለው ሀሳብ ላይ ስንደርስ ቀስት ምትለዋ ቃል መጣች። ኮተቤ ያው የአካባቢ ነው። ስለዚህ በዛ ደረጃ ስያሜውን ያገኘ ይመስለኛል። ከየሻው ተሰማ ጋር ተገናኝቶ የተነሳም ጥያቄ ነበረ። ከየሻው ተሰማ ጋር የነበረኝ ግንኙነት ምንም ያን ያህል ማስታውሰው ነገር የለም ከሱ ጋር ማለት ነው።
ያው እንደማንኛውም ጻፊ ነው ማቀው። ሌላ አሁን ካሉት የሚልም ጥያቄ ተነስተዋል። ካሉት ወጣት ጋዜጠኞች መካከል እነማን ጥሩ እየሰሩ ነው ብለህ ታስባለህ? ለነማን ክብር አለህ የሚል ነገር አቀርባለሁ። አብነት ወይ ወንድም ተካ? አብነት ከቀደሙት ያብነት ይመስለኛል ይሄኛው ጥያቄ። እሺ፣ ስለዚህ ሁለት ጋዜጠኞችን ጠቅሳለሁ። ማለት በሚሰሯቸው ፕሮግራሞች ለዝግጅታቸው ተጨንቀው ተጠበው በማዘጋጀታቸው የፕሮግራም ግብዓት አጠቃቀም ላይ ያላቸው ብቃት፣ ድምጻቸው ለፕሮግራም ለሚሰጡት ጊዜ፣ ማለት አንድ ፕሮግራም ሲሰራ ይድረስ መሰራት የለበትም፣ በጥንቃቄ ልቅም ተደርጋ ተሰርታ አየር ላይ መዋል አለባት። ከዚያ አኳያም ከሚያደርገው ጥረት አንጻር ከኢትዮጵያ ሬዲዮ ቃል ኪዳን ተክልዬ ከኤፍኤም አዲስ 97.1 ደግሞ በጣም ነው የምወደው በጣም ነው የማከብረው ተስፋ የምጣለበት ጋዜጠኛ ነው ሶሎሞን ጫላን መጥቀስ እፈልጋለሁ። በርቱ። እንግዲህ በትራችንን የምትረከቡት እናንተ ናችሁ ነው ማለት። በጣም ደስ የሚል ነው። በርከት ያሉ ሐሳቦችን እየተቀበልን እያስተናገድን እንገኛለን። 011-5524-84 ወይም 85 ላይ ያደረጋችሁ ልደውሉልን ትችላላችሁ። እኛ ከዚህ ከስቱዲዮ የያዝናቸውን ሐሳብ እየተቀበልን ቆይታ እናደርጋለን። በቀጥታ ስልክ መስመራችን ላይ እንግዲህ ያለ ይመስለኛል፣ እሱን እንቀበላለን። ሄሎ፣ ጤና ይስጥልን። ሄሎ ሄሎ፣ ጤና ይስጥልኝ። አብሮ ይስጥልን። ማንን በል? ሚካኤል ኃይሌ ይባላለሁ። ከኢልባቦር ጎሬ ነው የምደውለው። እሺ ሚካኤል። አብሬ አንዳንድ ነገሮችን ለማንሳት ፈልጌ ነው። እሺ እሺ ሚካኤል። ብርዬ እንዴት ነህ? ጤና ይስጥልኝ ሚኪ፣ እንደምን አለ? ጎሬዎች ደህና ናችሁ ሆይ? ሰላም ነን፣ እግዚአብሔር ይመስገን። እንኳን ደስ አለህ። በጣም በጣም ደስ ብሎናል። በጣም ደስ ብሎናል ወንድሜ። በጣም ነው ማመሰግነው። ደስ ባይላችሁ ነው ዜናው እንጂ ከጎሬ ህዝብ ጋር በጣም ጥብቅ ወዳጅነት ነው ያለኝ። እንደውም አምባሳደርም አርጋችሁኛል። ለምን አምባሳደር እንዳላችሁኝ ተስፋ ይጠይቃችሁ። እኔ እኮ እየሰማሁ ነበርና ለማንኛውም አያይዞ ይመልስልናል። ያንተንም ጥያቄ መጠየቅ ትችላለህ ሚካኤል። አዎ፣ ከጥያቄዎቼ እንኳን ተነስተዋል። ግን ብርሃኑን እኔ የማውቀው በልጅነቴ ነው። ያው ማንኛውም ኢትዮጵያዊ ወጣት እንደሚያውቀው በወጣቶች ፕሮግራም ላይ እምጓጓላቸው ላያቸው ብዬ እምጓጓላቸው ጋዜጠኞች እንደነ አስካለ ተስፋዬ፣ በልሁ ብርቱካን የምትላቸውን ሰዎች ለማየት እንደምጓጓ ሁሉ እምጓጓለት ጋዜጠኛ ነበር። እና ከዚያ በ2009 ዓ.ም አጋጣሚ ሆኖ በስራ እድል እኛ ጋር መጣ ኢልባቦር። ኢልባቦር ጎሬ መጥቶ እኔ ደግሞ በአጋጣሚ እሱን ለመቀበል እድሉን ካገኙት የዚያ የባህልና ቱሪዝም ሰራተኞች አንዱ ነበርኩና በስራ ተሳስረን ለአንድ ሳምንት ያህል ከእሱና ከዳንኤል ታደሰ ጋር አብረን ቆየን። ብርሃኑ ለየት የሚያደርገው ስብዕናው ምንድን ነው? ለስራው የሚጨነቀው ነገር ለስራው እያንዳንዷ ነገር ትንሽ እንከን ከገጠማት እገሌ ነው የለም መቆጣት፣ መናደድ። ያ ስራ ሲሳካ ደግሞ ሰብሰብ አድርጎ በቃ በጣም ተደስቶ የሚያመሰግንህ ነገር እጅግ በጣም ለየት ያደርገዋል። እና ብሬ በጣም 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 ስብዕናውን ራስ ገምተው በስራው ቀልድ የማያውቅ ለማንኛውም ሰው ክብር ያለው በቃ ለእኔ በአጠቃላይ ብርሃኑ ማለት የኢትዮጵያ ሬዲዮ ብራንድ ወይም ምልክት ወይም ደግሞ የጋዜጠኝነት ልክ ነው ብዬ ነው የምወስደው። ለእኔ በህይወቴ ብዙ ነገር አስተምሮኛል። በጣም ነው የማመሰግነው። መልካም። ምናልባት የአምባሳደር ብላችሁ ይህንን ኃላፊነት የሰጣችሁበትን ምክንያትም በዛው ጠቀስ ብታደርግልን ደስ ይለናል። አመሰግናለሁ። ብርሃኑን ብዙ ጊዜ የጎሬ ልጆች ወይም የጎሬ ከተማ አምባሳደር ነው የምንልበት ምክንያት አለን። እኔ በግሌ የጎሬ ከተማን አሰፋ በቀለ ነው ከእኛ ጋር ያስተዋወቀው፣ ጋዜጠኛ አሰፋ በቀለ። ጋዜጠኛ አሰፋ በቀለም የእኛ አምባሳደራችን ነው። ቀጥሎ ብርሃኑን ተካልን። ብርሃኑ ደግሞ ይበልጥ ለጎሬ በ1874 የተቆረቆረች ከተማ ናት። ያቺን ከተማ ለማስተዋወቅ ጥረት ከሚያደርጉት ጋዜጠኞች አንዱ ብርሃኑና አሰፋ ናቸው እና ዳንኤል ታደሰ ናቸው። ከዚያ በመቀጠል የሚመጡ ሰዎችም ይኖራሉ። አምባሳደር ያልንበት ምክንያት ትልቁ ጎሬ ትናንት ትልቅ የነበረች ዛሬ ግን ተደብቃ ያለች ከተማ ሆና ሳለ ያቺን አገር ለማሳየት በዓለም ሕዝብ እንድትታወቅ ዳግም ትንሣኤዋ እንዲታወጅ ጥረት ካደረጉልን ጋዜጠኞች አንዱ አሰፋ በቀለና ብርሃኑ እንዲሁም ዳንኤል ታደሰ ናቸው። ለዚህ እነዚህ ሶስቱ የእኛ የጎሬዎች አምባሳደሮቻችን ናቸው። ቀጣይ ደግሞ የትምህርት ቤታችን የጎሬ ቀዳማዊ ኃይለ ሥላሴ በቀድሞ በአሁኑ ደግሞ የጎሬ ሁለተኛ ደረጃ ትምህርት ቤት 75ኛ ዓመት በዓል ላይ
ተገኝተው ሁሉ የድል ብስራትን ያበስሩልናል ብለን ከምንጠብቃቸው አንጋፋ ጋዜጠኞች ብርሃኑ ነው። እናመሰግናለን። አመሰግናለሁ። ይበዛብኛል ግን አመሰግናለሁ። በመታቀው ልክ ሐሳብን ስለሰጠ እጅግ በጣም ነው እናመሰግነው። ጎንበስ ብዬ ነው ማከብር። ሁሌም አመሰግናለሁ። ወዳለሁ ብርዬ። እሺ እናመሰግናለን ሚካኤል። መልካም ቀን። በርከት ያሉ ከክምችት ክፍል የያዝናቸውም ድምጾች አሉና ቴክኒሽያናችን እነሱን ያስደምጠናል። አንድ ገራሚ የሆነ ኢንተርቪው ከሁለት ከክልል ከመጡ ልጆች ጋር ያደረግከው ቃለ ምልልስ ነበርና እሱን አሁን ላይ ብናደምጠው። ከዛ በፊት ግን ስለ ፕሮግራሙ ትንሽ ነገር አድማጮች እንዲያስታውሱ ማለት ፈልጋለሁ። ሁለቱ ወጣቶች ከብቻና ነው የመጡት። የሚገርመህ አቡነ ጴጥሮስ ግቢ በነበርንበት ጊዜ ኢትዮጵያ ሬዲዮ በጣም ለፕሮግራም ግባት ትልቅ አማራጭ ሰዎቹ እኛ ወደ ሰዎች ሳይሆን ሰዎቹ ወደኛ የሚመጡበት አጋጣሚ ሁሉ ነበርና ገበሬዎቹ ብሪታ ፈሳል ብለዋቸው ነው የመጡት። ግቡ ብለው ስቱዲዮ ተገቡና ብርሃኑ የሚባል አለ እሱን ታናግሩትና ብር ሰጥቷችሁ ደልቃችሁ ማን ነገር ትሄዳላችሁ ተብሎ ነው የመጣው። ስቱዲዮ ሲገቡ ምንም ነገር አያውቁም። ስቱዲዮ ምንድነው ይሄ? ገመዱ፣ ማይክሮፎኑ፣ የጆሮ ማዳመጫው እንደዚህ አይነት ነገሮች ለነሱ ትርጉም የላቸውም። እና ልክ እንደወረደ ነው ኢንተርቪው የተደረገው። እሱ እንዳለ ነው አየር ላይ ያለውና በርካቶች አስተውሱታል። ወደ ኋላ መለስ ብለው ያው ኤዲት አድርገን ባጭሩ እሱን እናስተውሰው ጥሩ ነው ብዬ አስባለሁ። አንተ መርጠውኸዋል እና ስለመረጥከውም አመሰግናለሁ። መልካም። በጣም የሚገርም ነው። እስቲ እኔ ስሰማው የተለየ ስሜት ነው የፈጠረብኝ። አድማጮቻችንም ወደኋላ መለስ ብለው ያንን ጊዜ ያስታውሱበታል፣ እንዲሁም ቃለ ምልልሱ ምን ይመስል እንደነበረ ይረዱታል ብዬ አስባለሁ። ቴክኒሻናችን እሱን ያስደምጠናል። አንቺ ልጅ መቼም ጨዋታ ነው፣ አገርሽ ወዴ ነው? የኔ አለም አገርሽ አገሬ፣ የኔ አለም ወንዝሽም ወንዝ ነው፣ የኔ አለም ወንዝሽም ወንዝ ነው። የኔ አለም ገና ሰድማለች፣ የኔ አለም ፉከራው ምንድን ነው? የኔ አለም ፉከራው ምንድን ነው? ወዴ ነጥፈጠብ አድርገሽ የኔ አለም ማኑሪው በቆና፣ የኔ አለም ማኑሪው በቆና። ወዴ ደረቆኔ በላት፣ የኔ አለም ጎጃሜ ነውና፣ የኔ አለም ጎጃሜ ነውና። ተደሜ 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 ተደሜ። አንቺ ልጅ አባይ ማበሰው ሲያምር ጨዋታው። በቅድሚያ ስማችሁም አልበል ቢያምጥ ያያሌው። እኔማ አለባቸው ካሳ። ከየት ነው የመጣችሁት? እረገኝ ተምጨራርባ። ብቸና ምን አካባቢ? የእንስቻ ምክሄል የሚባል አለ። ከተማው ብቸና ማለት እህል የምንሸጥበት ነው። ደግሞ ፈቀቅ ብሎ ይኸው አገራችን ነው። አገራችን። እሺ አለባቸው። ለምንድን ነው ዛሬ ወደዚህ ወደ ሬዲዮ ጣቢያ መጣው? ሸጋለው ጀርባ መቼም መጋብር እንዲያገኝ እንዲደልቅ እንዲረፈድ እንደገና ይሄም ሲባል መቼም እንዲያው ሸጋንን እንበል ታውቂያለኝ። ደግሞ እንደገና እንዲያው እዚህ እስቲ ቆይማ እንንገራችሁ ወይ ድለቃ ገብተን ሸጋዋለን እንዲሁ አምሮብን ሽንቁጥ ቁጥር ጭምቡል እንላለን ብለን ወዲ ያገራችሁ ደግሞ ጎልጓል ይውላ ተለበስ ያይ ደግሞ ያው መልበስ ትፈልጋለህ? ነገሩን የሻሽ በሻሽ ይች መጫኛዋ ነጯ ጫማ የለችም። እሷን እንዲሁ ሽንቅጥ ብለን ለመጓነትነውነቱነው እሷን እንዲሁ ይኸው ነጯንም ተኩራንም እንዲያው ና ቡላል ይሁላ መምለክ ነጭ። እስቲ ዳምጤ ከሀገር ስትወጣ ስንት ብር ይዘህ ነው የመጣው? ኧረ እኔ አራት ባውንድ ነው። አንተኛው እሱ ደግሞ አምስት ባውንድ ይዞ መጥቶ ሞጨለቁት የሱን። የኔን ግን ይች ምስር በምስር ላይ የምትበላ ምግብ አለች። እሷን ስንከት ስንከት ቆርናቄ ሳምቡስ የዝምሎ እንብላ እንጠልቅተዋል። በቃ ተዋለጠፈሞት ስትበሉ ልጨርሳችሁ እንጂ እሱን የእሱን እኮ ሞጨልቀውት ነው። ወደ አዲስ አበባ ለምን መጣችሁ? ብሪዛ ቃል ብለውን ነው የመጣት። ጋሪ ነበራችሁ ሀገራችሁ? ኧረ እኔ እንዲያው የቄስ ትምህርትን ቡጥ እየተመር ያለው ግን ይበልጥ አባቴም ወደ ትምህርት አሰደደኝ። አለባቸውስ? እኔ የመጣው እዚህ እህቴም አለች እህቴ ያለች ልንገርህ፣ እዚሁ ልናገር ይሰማል? ይሰማል። እግዚአብሔር እንግዲያስ አደምጠኝ አደመም ወሱ ጥበብ ነው የምትባል እሷን ታገኟት አሁን ያለች መርቲ ጀጁ ቆርቆሮ ሰፈራ። እስቲ ዘፈን ዘፍናለሁ ብለህ? እኔም ሞክራለሁ። የሀገራችንን ነው እንጂ ተጠሜ እንዳትራችሁ እንግሊዘኛ አውቅበታለሁ። እኔ ነኝ የማውቅ እሱ አይችልም። እሱ እኔ ነኝ መግድ እኔ ነኝ የሚበልጠዋለሁ። አንተ ትበልጠኛለህ አለባት ሆነ እንጂ እኔን አይበልጠኝም። ማምላክ የማወዳደራችሁ እኔ ነኝ። ዋት የዝሮ ፍሎ ከማን ደንጎት ሚ ደንጎት ሚ ከማ ከማን ዱ ዱ ደንጎት ሚ አይ ዶንት ኖ ዩ
ትሌለ ሲያጣ እንግዲህ አሳ ለምን አትመለስ ምን ታረጋለህ አሁን ሰቂያ ታገኘው ወልባሊ ሁላ ታገኘው መሳፈር ጭምብል ነው አሁን አይሎ አሉሎ አሉሎ አይሎ አሉሎ መላእኩ አይሎ አሉሎ መላእኩ አንጃ አለኩ ፋልቲና ኩብ ይነሳል ለኩ አይሎ አሉሎ አሉሎ አይሎ አሉሎ ጌተነት አይሎ አሉሎ ጌተነት እኔና ለደም አይሎ አሉሎ አሉሎ አይሎ እንግሊዝኛው እንዴት አገኘው ተስፍሽ? በጣም ይገርም እየሰማሁት እኮ ያው እንግዲህ ቀንጨብ አድርገን ነው ካለን ሰዓት አኳያ እንጂ እንደወረደ ሙሉ ቃለ ምልልስ ነበር የነበረው። ግን አድማጮቻችን እንዲያስታውሱት ብለን ቀንጨብ አድርገን አስደምጠናቸዋል። ፍሪ እንግዲህ ይሳቀን ነበር የሚገርም ነው ቃለ አታጠቃቀማቸው አሁን መሰቀያ ማለት መኪና ማለት ሚላ ብዙ ነገሮች እንትን ይያልን ነበርና አሁን እዚህ ስቱዲዮ ባልደረባችን ዳንኤል ታደሰ ተገኝቷል። እንዴት ብሬ እንግዳ ሆኖ እኔ ስለ ብሬ ምስክርነት ሳልሰጥ ሳልናገር ብዙ ሚስጥር ሳላወጣ ያለኝ ነበርና እሱ ብቻ አይደለም እንጂ እንደ ጥራሽ ስሜ ሲጠራ እንኳን እኮ አን አምባሳደር በምን ምክንያት ነው እሱ ላይ አስደነገጠኝ። ስሜን ማን ነው የሚጠራው ብዬ ከጎሬ ነበር ከጎሬ እኮ እንኳን ደህና መጣ ዳንዬ። ለማንኛውም ሀሳብ ክን ልታጋራን ወደና ፍቅ ለዚህ ስለመጣ ደስ ይለናል። አግ ሰዓቱ አጭር ስለሆነች ቶሎ እሺ እንቀቀልበል። በነገራችን ላይ እንግዲህ ብሬን እኔ ማውቀው ውጭ ሆኝ ገና እዚህ ሳልገባ ያው በዝና ነው እንደማንኛውም አድማጭ። ከዛ በኋላ ወደ 90ዎቹ መጀመሪያ 93 አካባቢ ሲመጣ እሱ ያው እንደሌላው ሰው ውጪ ሆኜ ማንተን ምለውን ሰው ሳይ ያው የመገረሙን ነገር የታወቀ ነው። ከዛ አንድ አመት ሁለት አመት እንደቆየን ነው በደንብ የሚያገናኘን ስራው የመጣው መድረክ ስራ የባለ መድረክ ስራ። በነገራችን ላይ ከብሬጋ ብዙቻቸው የባለ መድረክ ስራ ወደ 10 ሰርተናል ኦልሞስት በቃ ነን እናሱንን ማለት የተለያየ ከተሞች ማለት የተለያየ ክልል ከተሞች እና የመጀመሪያው ትዝ ይለኛል 95 ዓመተ ምህረት ቦንጋ ካፋ ተሰብስበዋል አይደል ያን ትዝታ እዛ ነው ሄድ ነው። እንግዲህ የመጀመሪያው ነው እናሱን አንድ ቦታ ላይ ያገናኘን ለ10 ቀን አካባቢ አንድ ላይ በደንብ ቁጭ ብለን የሰራንበት እንትን ነውና እዛ ስንሄድ እንግዲህ ያ ኢምፖርታንት ስለሆነ ነው ማነሳበት ምክንያት ያው መድረኩን ጨረስን ሁሉ ነገር አለቀ ላሳጥር ብዬ ነው። ከዛ አንድ ቀን አንድ ምሽት ላይ እራት ልንበላ ልክ መድረኩን የጨረስንለት የሆነ ምግብ ቤት እንደገባን ያከባቢ ወጣቶች መጡና ብሬ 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 መባል ጀመረ። ለፋል እዛ መድረክ ላይ ስለያዩት ነው እና ተወረርን በቃ ተወረርን። ከነጭራሹ ለከራት በልተን እንደጨረስን ነጠቁንና ወሰዱ እዛ እሱ ወደ ዋናው ክፍል ይዘው ተሄዱ። እዛ ለኛም መጋበዝ ጀመር ያለንበት ይመጣል እሱ ግን በቃ ተይዟል ታግቷል። መጨረሻ ላይ አመሻሸንና ወደ 3 ሰዓት ተኩል ምናምን 4 ሰዓት አካባቢ ልንወጣ ስንል እንግዲህ ይሄን ሄዳ ብሬ እንዴት ነው ምናምን አለ። ዞር በላው ችግር ተፈጠረ ሲላል ልጆቹ እናንተ ትሄዳላችሁ ከፈለጋችሁ እሱ ግን ሄደ። እንዴ እንዴት ተደርጎ በቃ ሄድም አይሄድም እኛ ጋር ነው የሚያድረው የከተማው ወጣት በሙሉ ሰብስቦን እኛ ጋር ነው የሚያድረው አይሄድም እንዴት አድርገን ቢባል ቢሰራ በቃ እናውቃችሁም ሄዱ እናንተ እሱ አይሄድም እኛ በነገራችን ላይ እዛ ሲጨፍሩ የነበረው አንጠልጥለው እዚ ላይ ይሄ ብቻቸው ላይ ምናምን አስቀምጠው ነበር የሚጨፍሩት። በነል ብንሰራ መጨረሻ እዛው የነበሩ የክልሉ የምናምን ቢሮ ኃላፊዎች ችግር የለው በቃ እናንተ ሄዱ ተባሉ። ታገተ እዛው አድሮ በማግስቱ ቁርስ አብልተው ሄድን ተረክበን መጣ። ከዛ በኋላ ብዙ መድረኮች ላይ እንደዚህ ስንሄድ እንግዲህ ችን ልምድ ካየው በኋላ እዛ ስንል በየሄድንበት ቦታ መጀመሪያ ልብ ብሎ ብርሃኑ ያስተዋለኝ አይመስልኝ እኔ ነኝ ኢኒሽቲቭን ወስደው ለማስተዋወቅ ራሳችንን ችን ሆን ብዬ ነው የማደርገው። ልክ የሆነ ቦታ እንደሄድን ከኢትዮጵያ ሬዲዮ ነው የመጣ ነው እኔ ዳንኤል ታደሰ እባላለሁ እሱ ብርሃኑ ገብረ ማርያም ስል ልክ እነሱ ላይ የሚፈጠረውን ስሜት ነው ማየት የምፈልገው። ገብተዋል ሁለት አላማ አለኝ እንደዚህ ማደርግበት። አንደኛው እነሱ ላይ የሚፈጠረው ስሜት ሾክድ ነው የሚሆኑት እንዳሁን ብርሃኑ እንደዚህ ሰውነት አላወጣችም ያን እና ፊታቸው ሲቀያየር ማየት በጣም ነው ደስ የሚለኝ። እና ወዲያው ብርሃኑ እሱ ነው ይሉሃል። አዎ ብርሃኑ እርግጠኛ እሱ አንዱ አንዴ ሶስት ነው አራት ጊዜ ጠየቀኝ ሰው እያለ ዞር ብሎ ግን እርግጠኛ ነህ ብርሃኑ እሱ ነው ገብቶሃል። ከብርሃኑ ድምፅ ከብርሃኑ አንደበት የሚወጣውን ድምፅና እሱን ሲያዩት ማመን ያቅታቸዋል። ይችን ስሜት ማየት ይፈልጋል። ሁለተኛው ግን ዋና የምጠቀምበት ምክንያት ምንድን ነው መሰለህ እሱ መሆኑን ካወቁ በኋላ መንገዱ በሙሉ ክፍት ይሆንልህ መድረኩ የተሳካ ይሆናል። አዎ በቃ ለቀን ለቀን ዛ በኋላ ስለገብቶ እና መጀመሪያ ለከንትን ሲባል
እኔ ዳንኤል ታደሰ እባላለሁ። እሱ ብርሃኑ ገብረ ማርያም ነው። ስም የሚቀየረውን ስሜት ነው ማየት የምፈልገውና ብዙ ቦታዎች ሄደናል። ብዙ ብዙ ነገር አለ፣ ግን ሰዓት ስለሌለ እችን ነገር ሳልናገር እንትን እንዳይለኝ ብዬ ነው። አመሰግናለሁ። በጣም ደስ ብሎናል። ሁላችን ጥሩ ጊዜ ነው ያሳለፍነው። ጥሩ ጊዜ ነው ያሳለፍነው በሄድንባቸው ቦታዎች ሁሉ፣ በተለይ በኢትዮጵያ ሬዲዮ ታሪክ የመድረክ ዝግጅቶች በዓል ሲመጣ እኔና ዳንኤልን አብረን የሄድን እየዞርን የምንሰራው ብዙ ቦታዎች ሄደናል። ብዙ ትዝታዎች አሉን። ዳኒ ደግሞ በጣም ጠንካራ ነው፣ ለስራው በጣም ዴዲኬትድ ነው። ያግዝሃል፣ አይዲያ ሀሳብ ያመነጫል፣ አብሮህ ነው የሚሮጠው እና እድለኛ ነኝ። እንደዚህ አይነት ጠንካራ ጋዜጠኞች ያሉበት ቤት ውስጥ መስራት ቅድም የተባለውን ለምንድን ያለቀቀው የሚለው ሚስጥር እንዴት ሁሉ ይህንን ትልቅ ተቋም ይህንን የመሰለ እነዚህን የመሳሰሉ ትልልቅ ጋዜጠኞች ያሉበትን ቤት ለአንድ ሺህ ብር ደሞዝ ጭማሪ ወደ ተቋም ለቀ ትሄዳለህ። ያሳለፍናቸው ነገሮች የሚረሱኝ አይደሉም። ዳኒ ለንቀቅም ብትልኛ በጣም አመሰግናለሁ። ግን በጣም ደስ ብሎኛል ተሸላሚነት ይህ ስኬት በመምጣቱም ያዩትም ሰው ትልቅ የሚገባውን ሰው ስላዩም በጣም አደንቃለሁ። አመሰግናለሁ ዳኒ። በጣም የምናመሰግነው ዳኒ፣ ካለን ሰዓት አኳያ ነው እንጂ ብዙም ነገር ማንሳት ይቻል ነበር። ለማንኛውም ቀሱ ከኮተቤ በሚል የብዕር ስምህ የምጽፋቸው ነገሮች ነበሩና አድማጮቻችን ይህንንም እንዲያስታውሱት ቴክኒሽያናችን ቀንጨብ አድርጎ እሱን ቢያስደ መጠን የሚሻል መሰለኝ። እንግዲህ እሺ፣ ይድረስ ለእሁድ ጧት ፕሮግራም አዘጋጆችና አድማጮች። ሀገሬው አባይ ብሎ ይጠራዋል። አባይ ማለት ታላቅ ማለት ነው። ከወንዞች ሁሉ አብይ ነው። ኢትዮጵያውያን እናቶችና አባቶች የመጀመሪያ ልጃቸውን አባይ ነው ይሉታል። ታላቅ ነህ ማለታቸው ነው። አባይ ከወንዞች ሁሉ ታላቁ ነው። የቀየው ሰው አባይ ብሎ በአክብሮት ይጥራው እንጂ ስሙ ጊዮን ነው። ጊዮን በመጽሐፍ ቅዱስ በዘፍጥረት ምዕራፍ 2 ቁጥር 10 እና 13 ላይ ከኤደን ገነት ከሚወጡት አራት ወንዞች አንዱ ሆኖ ተጽፏል። ይህ ወንዝ የኢትዮጵያን ምድር ይከባል ሲልም ይናገራል። በርግጥም አባይ የኢትዮጵያውያን የህልውና መሰረት ነው። አባይ የውሃ ማማና ገጸ በረከታችን ነው። አባይ ታላቅ ሀብታችን ሆኖ በተገቢው ልክ ለልማት አልተጠቀምንበትም። አባይንና ሌሎች ተፋሰሶችን በተገቢው ልክ አለመጠቀማችን ለልማት ስብራታችን ውጤት ተደርጎ ይወሰዳል። ወዳጄ ሻሾ ሰላምታዬ ከደጋማው ኮተቤ ድረስ። ባለፈው በኮሮና ዙሪያ አብረን መክረናል። እነሆ ዛሬ አንድ የመነሻ ጽሑፍ አዘጋጅቻለሁ። ገና ከመነሻዬ ስለ አባይ ማንሳቴ ይህች ዳርዳር ማለት የማንን አሻሮ ለመዝገን ነው ካላልከኝ፣ ያው አባይን በመነሻነት ይዘን በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ላይ የጎረቤት ሀገሮቻችን ሰሞነኛ የሚዲያ ትንኮሳና ውጤቱ ላይ እንድንጫወት አስቤያለሁ። ሻሾ ድሮ ተማሪ ያለ የታሪክ ትምህርት ለቀስቱ ጠላቱ ነው ስትል ባርማት ፊት ያሳጣህኝን የረሳውል እንዳይመስል። ግን እኮ ልክም ነህ፣ ደግሞም ልክም አይደለህም። ማንም ሰው ፍጹምነት የለውምና ስለ አባይ የተወሰኑ የታሪክ አብነቶችን ማንሳቴ ወድጄ አይደለም። ታሪክ ያውቃል እንድትለኝ ከጅዬም አይደለም። ሰሞነኛው የአባይ ጉዳይ እረፍት ቢነሳኝ እንጂ በተለይ ከጎረቤት ሀገሮች ጋር በተያያዘ የፍትሐዊ ተጠቃሚነታችን መርህን በሚጣላ መንገድ እየተከናወኑ ያሉት ተግባራት ላይ በግልጽ መነጋገር ይገባናል። በውሃ ፖለቲካም ጸረ ኢትዮጵያ አቋም ከሚያራምዱ ጋር ግን ጥላቻ የከፋ ነው። የኢትዮጵያ ጠላት የኢትዮጵያውያን ጠላት ነውና አብቅቻለሁ። ለመሆኑ ወዳጄ ሻሹ ምን ትላለህ? ብርህን ከአፎቱ መዘ ምላሹን በእሁድ ፕሮግራም በኩል ለመስማት ጠብቃለሁ። ተሳስቼም ከሆነ በዚያ የምጸት በትር ጎሸም እያደረከኝም ቢሆን በአባይ ጉዳይ ያለህን አካፍለኝ። በትዝታ ወደ ኋላ ሄደህ የዘነጋሁትን የልጅነት ዘመን አስታውሰኝ። ለእሁድ አድማጮችም መልካሙን ተመኘው። ኑሩልኝ። ቀስቱ ከኮተቤ። እንግዲህ ወደኋላ መለስ ብለን በብዕር ስምህ የምጽፋቸውን በርከት ያሉ ናቸው፣ አንዱን የመረጥ ነው ከአባይ ጋር በተገናኘ። እንግዲህ አሁን ደግሞ በቀጥታ የስልክ መስመራችን ላይ ሻሾን አግኝተነዋል። ለሻሾ ነበር የጻፍከው፣ እሱንም እንስማው። አብዱራህማንን ሄሎ፣ ጤና ይስጥልን። ጤና ይስጥልን፣ እንደምን አለ አንተ ልበል መሰለኝ። ይቻላል። አዎ፣ እንዴ ከብርሃኑ መቼም ይቻላል።
ወድሜ ላይ እንዳልመጣ። ሰላም ነው ሁሉ መልካም? ሰላም ነው ሁሉ መልካም ነው ይመስገነው። እንዴት ናችሁ እናንተ? ሰላም ነናልን። እንግዲህ ብሬ የጻፈችውን ሰማኸው? ምቻለሁ። በወቅቱ ያው መስተቶበታል አጻፋት ለትሩን እንደው ወደ እንትኑ እንለፍና ሰዓታችሁም እየገባ ስለሆነ እኔና ብርሃኑ የሚገርማችሁ ነገር እንግዲህ ከተዋወቅን ከ35 አመት በላይ የሆነ ነው። ገና እድሜያችን በ10ዎቹ ይቆጠር በነበረበት ዘመን ነው የተዋወቅነው። ከዛን ጊዜ ጀምሮ ጓደኛሞች ነን። እስከዛሬ አንድም ቀን ተጣልተንም አናውቅም። በኑሮና በስራ ሂደት ከቅርባበታት ወዲህ ትንሽ ብንለያይም ማለት በአካል መገናኘታችን ቀነስ ቢያደርግም በስልክና በመንፈስ ግን አብረን ነን ሁልጊዜም። እኔ ብርሃኑ ካሉኝ ጓደኞቼ ለሬዲዮ የተፈጠረ ልጅ ነው። እኔ ብርሃኑ ሬዲዮ ጣቢያ አለመወለዱ ብቻ ነው እንጂ ኢትዮጵያ ሬዲዮ ነው ያደገው። ከህፃናት ፕሮግራም ጀምሮ ነው እንግዲህ እንደምታውቁት እነ ቅድስት በላይ ጋር፣ እነ ዓለም አንታፋርደው ጋር፣ እነ ጥላሁን ሲዳ ጋር፣ አስካለ ተፋዬ እነዚህ ጋር ሆነው ህፃናት ፕሮግራም ነበሩ። ከዛ በኋላ ከህፃናት ፕሮግራም ወደ ወጣቶች ፕሮግራም ገቡ። በወጣቶች ፕሮግራም ደግሞ በአብዛኛው ደብዳቤዎችን የማቀናበር ስራ ነበር የሚሰሩ። ጥሩ ጥሩ አለቆች ነበሯቸው። እነ በሉ ተረፈ አሁንም በህይወት ያለ፣ እነ ጋሽ በቀለ ተሾመ የመሳሰሉት ነበሩ። እና ከእነሱ ኮችንግ ነው ያደገው። የእነሱ ግርፍ ስለሆነ ነው ብርሃኑ ዛሬ እዚህ ለመድረሱ እኔ እነሱን ማስተዋጽኦ አለው ብዬ አስባለሁ። ኢቭን ለእኔም ማለት ነው። እና በአንድ ወቅት ላይ ኢሳያስ ልሳኑ እና የውቢው ልሳን እያለ የሚጽፈው ኢሳያስ ልሳኑ ዛሬ አሜሪካ ነው እና ደረጀ ኃይሌ ኃይሌ ዘበክሮ ቤት አርቲስት ቪላ ሆና አልፎ አልፎ ይሰራል ያለው ያሉት ሁለቱ ነበሩ የሚሰሩ ወጣቶች ፕሮግራም ላይ የብዕር ልውውጥ ነበራቸው። በጣም የታወቁ ብዕር ነበራቸው። እነሱን በብሔራዊ ውትድርና ምክንያት ከሬዲዮ ጣቢያው ጠፉ ከወጣቶች ፕሮግራም። ያን ፕሮግራም በመሙላቱ ሂደት እስቲ ምን እናድርግ እያልን ብርሃኑ ጋር ስናስብ ወጣ ደብዳቤዎችን አብረን ነበር እንግዲህ ደብዳቤዎችን ሰብስቦ ይመጣል በሳምንት የተሰጡትን ቁጭ ብለን እዛ ደጋማዋ ኮተቤ በ33 ቁጥር በሽንጣማዋ 33 ቁጥር ሄዳለሁኝ እኔም እና እዛው ኮተቤ ሆነን ደብዳቤዎችን እየከፈትን እናነባል። በአንዳንዱ ስቃል፣ በአንዳንዱ እንትንላል። ከዛ እነዛና አብረን እናቀናብራለን፣ አስተያየት እንሰጣለን። ከዛ ይሄን ነገር ለምን የነሱን ክፍተት ለምን አንሞላም የሚል መንፈስ አደረብን። ገና ልጆች ነን፣ ያን ያህል ብዙ እውቀት አልነበረንም። ግን እንደው ያለችን አካባቢው ላይ በነበረችን ግንዛቤ አስተዋጽኦ ለማድረግ ብለን የጀመርነው እና እኔ አንድ ነጭ ጃኬት ነበረችኝ እና ወዳት ነበር እና እንግዲህ ፈረስ ደግሞ ነጭ ፈረስ ሻሾ ይባላል። ነጭ ጃኬት ያለችኝ ሻሾ የሚል ለእኔ ብርስ ማወጣው። ብርሃኑ ደግሞ ማን በል እያልን ስናስብ እሱ እንግዲህ ቀስተኛ ነው የብዕር ጫፏ ቅድም ብሎት እንደሆነ አላውቅም የብዕር ጫፏ ልክ የቀስት ቅርጽ ስላላት ብዕሩ ከቀስት ጋር አያያዝና ቀስቱ ከኮተቤ የሚል ስም በጋራ ነው እንደዚህ ሰየምን። እንደማይተዋወቅ ሰው ሁነን ነው የምንጽፈው። የሚገርመው ግን አንዳንድ ጊዜ እኔ የእሱን ድርሻን ይጽፋለሁ፣ አንዳንድ ጊዜ ደግሞ እሱ የኔን ይጽፋል። ግን ሁለታችንም ያው እንደዚህ እንወራረፋለን። እንደ ወገብህን እንኳ ጎንበስ ብለህ ጫማህን ማሰራቃትህ አንተ የሽማግሌ በወጣትነትህ ምናምን እየተባባል እንደዚህ እንወቃቀስ ነበር። አንዳንድ ጊዜ እኛ ሰፈር ወደ ቦሌ የሚመጣል የቦሌ ሃይስኩል አካባቢ ነበር የኔ ከፍተኛ 17 ቀበሌ 17 ነበር ነዋሪነቴ። እዛም ይመጣል እንደዚሁ በጋራ ሀሳቦች እንለዋወጣለን። ብዙ የማይረሱ ነገሮችን እናያሳለን። የሚገርማችሁ ነገር ብርሃኑ ህፃናት ፕሮግራምም ላይ ሲሰራ ወጣቶች ፕሮግራምም ሲሰራ ገንዘብ አይከፈለውም ነበር። እኔ እንደማስታውሰው ለገንዘብ መከፈልም ስንል ነው ይችል ብዕር የጀመርናት ብዬ አስባለሁ። ምክንያቱም በአንድ ጽሁፍ 20 ብር ወይም 30 ብር ካልተሳሳትኩኝ 20 ወይ 30 ነኝ እና በወር እንግዲህ 4 ፕሮግራም ወይ 3 ፕሮግራም ከተሰራ 60-80 ብር ድረስ የሚሰራበት ሁኔታ ነበር። እና ያቺን ይዘን እንግዲህ 60-80 ብር በጣም ብዙ ነው። ብዙ ነገር ያደርጋል፣ ብዙ ይጠቅመናል። እና እንደዛ ለማድረግ ስንልም ነው የጀመርነው። እና ብዙ አስተያየቶች የሚመጡልን ነበር። እዛ እያዳበርን መሄድ ሞክረናል የተወሰኑ ጊዜያትን። ያው ሳንስሩ በዛ ወቅት ሳንስሩም መከራ ነበር።
ያው አስተጋሪም ነበር ግን ያው እንግዲህ እንደ ወቅቱ ሁኔታ ያካባቢያችን ማህበራዊ ጉዳዮች በተለይ በወጣቱ ላይ ይስተዋሉ የነበሩ ሁኔታዎችን ለማረም ጥረት እናደርግ ነበር። እንግዲህ በዚህ መልኩ ነው ብርሃኑ ጋር 5-6 አመታት አብረን ቆየን። ከዛ በኋላ እንግዲህ እንጀራ በየፈቀደና ወደ ሌላ አቅጣጫ ሄድኩኝ። መልካም በጣም ደስ የሚል ነው። ቀደም ሲል ምብሬም ያለን ነበር ስለ ሲያሚው በጋራ ነው ያጣ ነው ያለን ሲነግረን ነበርና እንደው በቅርቡ ተሸላሚም ነውና ብሬን አንተ ደግሞ በደንብ በቅርበት ታቀዋለህ ከሽልማቱ ጋር አየዘ ካለው ልፋት ጥረት ጋር በተገናኘ እንደው ምንድነው ብሬን የምትለው? እኔ ብሬ ሲያንሰው ነው ቅድም እንዳልኩ መወለር ነው እንጂ ቀረ ኢትዮጵያ ሬዲዮ ነው ይለ ሬዲዮ የተፈጠሩ ሰዎች አሉ። እንደ ኢሳያስ ስታኑ እንደ ብሬ አይነት ሰው ለሬዲዮ የተፈጠሩ ናቸው። አሁን ብሬ ሌላ ቦታ በታረቀው ይሰራ ይችላል ግን ይቸገራል ብዬ አስባለሁ እኔ ዝብዬ ታስቡ እና ብሬ ለሬዲዮ የተፈጠረ ነው ሲያንሰው ነው ይሄ። እኔ ግን አንድ ነገር የሚቆጨኝ ሁሉም ጋዜጠኛ የሚለው ቃል እንዲሁ ማይክ ይዞ ዛሬ በየኤፍኤም እንደምንሰማው አይነት ሁሉ አስተዋቂነት ለሚሰራ ሁሉ የሚሰጥ ስያሜ ለብሬ መሰጠቱ እና እንደ ብሬ አይነት ላሉ ምርጥ ጋዜጠኞች የሚሰጥ ስም መሆኑ ጋዜጠኛ የሚለው ንሻንስብኛል እንጂ ሽልማቱ ለብሬ በጣም ታልተው ነው ከስራው አኳያ የሚገባው ነው ብዬ ነው የምወስደው። ብዙ ለፍቷል፣ ብዙ ሰርቷል፣ ብዙ ህብረተሰብ ለውጧል፣ ብዙ ወጣቶች እሱን እንዲመስሉ አድርጓል። ኢቨን እኔ ከእጅ ጽሁፌ ጭምር ከፊደል አጣጣሉ ጭምር ነው ብዙ የተማርኩት ከብርሃኑ እንደ ጓደኛም ናኔ የብር አጣጣሉ ራሱ አጣጣፉ ፊደል እንትሮቹ ፊደል አይገድፍም ብርሃኑ ታይፕራይተር ነው የሚመስለው በዛ ወቅት አነጋገር እና ሳንሰው ነው ይሄ ሽልማት ብዬ ነው የምወስደው። አብዱሬ በጣም ነው የማመሰግነው። ማለት በቃ እግዚአብሔር ይስጥልኝ ነው የምለው። አላህ ይስጥልኝ። አሜን አሜን ብሬ። አሁንም ብዙ ወጣቶች ከእናንተ የሚማሩት ነገር አለ። ሳሰለች ባለች ቀሪ ጊዜም ብዙ ወጣቶችን ኮች ማድረግ ይጠበቅባቸዋል። ከአሁን በኋላ እንግዲህ ማፍራት ነው የኛ ኃላፊነት እና በዛም ተግተ እንድሰራ አደራ እላለሁኝ በበኩሌ። ከልብ እናመሰግናለን ሻሾ ከቡሌ ወይም አብዱራህማን አህመድ በቀጣይ ስልክ መስመራችን ገብተን ይህንን ሀሳብ ስላጋራን መልካሙን ሁሉ እንመኛለን። መልካም ቀን ተመኝተናል። አመሰግናለሁ። እሺ አብዱራህ መልካም ቀን። የተከበራችሁ አድማጮቻችን ዛሬ እንግዲህ ከተወዳጁና አንጋፋው ጋዜጠኛ ብርሃኑ ገብረ ማርያም ጋር የተለያዩ ሀሳቦችን እያነሳሳን እየተጫወትን እንገኛለን። ሰዓታችን እየበረረ ነው። በነገራችን ላይ ከአፍለኞች ጋር በተገናኘም እንደዚሁ ስምህ ይነሳል እና አርቲስት ሰራዊትን እያወራሁት ነበረ። አረ ብሬንማ እኔ ምለው ነገር አለኝ ምናምን ነገር እያለኝ ዛሬ በአጋጣሚ ስራ አስቸኳይ ስብሰባ ስላለኝ ብሎኝ ትላንትና በድምፅ የቀረጽ ነው ስላለ ቴክኒሽያናችን አርቲስት ሰራዊት ፍቅሬ ስለ ብርሃኑ ገብረ ማርያም ምን አለ የሚለውን ያስደምጠናል። የተከበራችሁ አድማጮቻችን የሬዲዮ እንግዳ ተጋባዥ ፕሮግራማችን ነው እያደመጣችሁ የምትገኙት። የዛሬ ተጋባዥ እንግዳችን ደግሞ ሰሞኑን የዓለም የሬዲዮ ቀን አክብረናል። በዚህም የህይወት ዘመን ምርጥ ጋዜጠኛ ተብሎ የተሸለመው ተወዳጁና አንጋፋው ጋዜጠኛ ብርሃኑ ገብረ ማርያም ነው። ስለ እሱ አድማጮቻችን ከተለያዩ አካባቢዎች እየደወሉ አድናቆትም አስተያየትም ጥያቄዎችም እያቀረቡለት ይገኛሉ። ከዛ ባሻገርም በስራም በሌላ ምክንያት ቀረብ የሚሉት የስራ ባልደረቦቹ ጓደኞቹ ስለ ጋዜጠኛ ብርሃኑ ገብረ ማርያም ያላቸውን አስተያየትና ምስክርነት እየሰጡ ነው የሚገኙት። አሁን በቀጥታ ስልክ መስመራችን ላይ አርቲስት ሰራዊት ፍቅሬ ይገኛል። እንግዲህ ከሰራዊት ፍቅሬ ጋር በተለያዩ ስራዎች ከብርሃኑ ጋር የመስራት እድል ነበራቸው። በተለይ አፍለኞችን ማንሳት ይቻላልና እንደምን አለህ ሰራዊት? ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም። ስራ ጥሩ ነው? ሁሉ መልካም ነው፣ እግዚአብሔር ይመስገን። ሬዲዮ እንግዲህ እንኳን አደረሳችሁ። በጣም ሰሞኑን በበዓል ደምቃችኋል። እውነት ነው። እንኳን አብሮ አደረሰን ብለናል። አሜን አሜን። ዛሬ እንግዲህ እንግዳችን ጠያቂው ሲጠየቅ ብለን ጋዜጠኛ ብርሃኑ ገብረ ማርያምን እንግዳ አድርገን አድማጮቻችንም የቅርብ ሰዎቹም ስለ እሱ ያላቸውን ሀሳብ፣ አስተያየት፣ ጥያቄም እያቀረቡ ይገኛሉና እንደው ሰራዊት ስለ ብሬመን ትለናለህ? እንግዲህ እኔ ስለ ብሬም ነው በመጀመሪያ የሬዲዮ እንግዲህ የህይወት ዘመን ኮከብና ጋዜጠኛ ተብሎ በመሸለሙ መጀመሪያ እንኳን ደስ አለ ይገባሃል ነው የምለው። የመጀመሪያ በጣም ደስ ብሎናል። እኛም ብንሆን ማድረግ የሚገባን ነገር ነበርና ይሄ አንደኛ ኮንግራ ማለት ፈልጋለሁ ይሄንን።
ሌላው እንግዲህ ከብሬ ጋራ በጣም በርካታ ስራ ሰርተናል። እኛ ገና ከለገዳዲ ሬዲዮ ጣቢያ ወይም የትምህርት ሬዲዮ ከዛ ወደ ኢትዮጵያ ሬዲዮ ስንመጣ ጀምሮ እንደ አፍለኞች ሆነን አፍለኛው የቲያትር ቡድን የሚባል ነበረ እና ጣቢያውን ካለማመዱ ሰዎችም አንዱ ነው ብሬ። ታላቄ ነው እያልኩ አይደለም፣ ሄዶዬ ጉዳይ በኋላ ይጠራ። ግን በጣም ደስ የሚል ትሁት ሰው እንግዲህ ይሄ ከሀያ ምናምን አመት በላይ ነው። ከዛ ጊዜ ጀምሮ እንግዲህ ትልቅ አክብሮት ያለው ትህትናው እንደዚሁ የማይለወጥ አክባሪ የሆነ ሰው፣ ለማንኛውም ሰው ለሰራ ሰው ሁሉ ክሬዲት የሚሰጥ እኛን በደንብ እንትን ሲያረገር የነበረ የእኛን ስራ ሁሉ በሚገባ ስራችንን አንብቦ አውቆት በደንብ እኛ ካላየነው አንግል ሁሉ ሲገልጽልን ሲያስተዋውቀን ምናምን የነበረ ቲያትሩን እኛ ብንጫወትም ይሄ የማግባባቱን እናንቱን ስራ እሱ ሁሉ ሲያረግልን የነበረ ልጅ ነው። ብሬ በጣም ደስ የሚል ሰው ነው። በጣም በባህሪውም በስራውም የማከብረው የምወደው ሰው ነው። ብርሃኑ ገብረ ማርያም ሙሉ ስሙን ለመጥራት ብዬ ነው ብሬ ነው የምንለው። እንዲያው ከብሬ ምን የተለየ ነገር አለ? አንዳንዴ ብዙዎች ድምፁንና ብሬን በአካል ሰውነትን እያዩ ይሄ ድምፅ ከብሬ ነው የሚወጣው የሚል ነገር አለ። ቆይ አትቅደመኛ እንዴ! አትቅደመኝ፣ መቅደም አይቻልም። የትራሴ ቅግ አለ ሳንጅን አሰፋም ቅድሚያ ለእግረኛ ስጣን ታይሸርለ እሱን ላነሳል ነበረ። እኔ ብሬ ድምፁ በጣም ገዢ ድምፅ ነው እና ብሬን ስትመለከተው አላላ እና ነገር ያስደነግጣል። እንዴ ብሬ ከዚህ ነው? ብሬ እንግዲህ በሳይዝ ማለት በቁመትም በእንትንም ምናምን የተመጠነ ልጅ ነው። እንደውም አንዳንዴ ቀጫጭም ይልብላል እና ግን በቃ ሬዲዮ ላይ ሲሄድ ይሄ ማይክ ጄኒክ የሆነ ሰው የለም። በቃ በደንብ ኖርማሊ እንዲሁም ሲያወራ ጥሩ ነው፣ ግን ደግሞ ማይክሮፎን ላይ ሲሆን ደግሞ የተለየ ግሬስ ያለው እና በጣም ደስ የሚል እና ሰዎችም ብጠይቃቸው ብርሃኑ ገብረ ማርያምን ያላወቁት ብርሃኑ ገብረ ማርያም የሆነ ወፍራም ግዙፍ እንደዚህ ያለ ሲናገር እንደዚህ እንደ የሚል ነው የሚመስላቸው። ግን ከብሬ ሰውነት ይሄ ይወጣል ወይ ብለህ የምታደንቀው ነው። ፕላስ አጣፍጦ ነገሮችን የማቅረብ ነገር በጣም ጎበዝ ነው የምልህ። እንደው አሁን ዘመን ላሉ ልጆችም አርአያ ሊሆን የሚችል ምሳሌ ሊሆን የሚችል ጋዜጠኛ ነው። በዛ ላይ ይጫወታል። ሲጫወትም አክብሮትና ትህትና ግን እንደተጠበቀ የእሱ ልዩ መታወቂያዎቹ ናቸው። ለኔ ሰራዊት ካለን ሰዓት አኳያ የመጨረሻ ድል ልስጥህና ጥያቄ ማስተያየትም ካለ መጠየቅም ስለሚቻል ጠቅላል አድርገህ የመሰናበቻ ሀሳብን ልቀበል። እኔ የምለው እንግዲህ ምንድን ነው ብሬ፣ የነበርክበት ዘመን ሁሉ የተባረከ በስራ አንድም ቀን ሳትዋዥቅ የቆየ ሰው ነህ ብሬ፣ በጣም ደስ ብሎኛል። እድሜና ጤና ይስጥህ። ተሸላሚነት ደግሞ ለሌሎች ሁሉ ለጓደኞችም ለባልደረቦችም ሁሉ አርአያ ነው፣ ለእኛም ክብር ነው። ስለዚህ ነገም ተነጎዳም በዚሁ ቀጥል፣ እንወዳሃለን፣ እናከብረሃለን። ልጆቹም ካልጠየካቸው አፍለኞቹ ምናልባት መስመር ላይ ካልገቡ በአፍለኛውም ስም እና ብዬ ዘርጋውን ስንሰራ የመጀመሪያችን ነህ እና አንተንም በጣም እንወዳለን ከባልደረቦች ጋር በልልኝ። ሌላው ግን የምጠይቅልኝ ጥያቄ እንደው ብሬ አሁንስ እድሜ ሲጨምር አትወፍርም ወይ በልልኝ። እንግዲህ ይህን ጥያቄ ሰምቶ ምላሽ ይሰጣል አርቲስት ሰራዊት ፍቅሬ። በቀጥታ የስልክ መስመራችን ላይ ገብተህ ይህንን ሀሳብ ስላጋራህን ከልብ እናመሰግናለን። መልካሙን ሁሉ እንመኛለን ሰራዊት። እኔም እንደዛው መልካሙን ሁሉ ለሁላችሁም። እሺ፣ እናመሰግናለን። መልካም ጊዜ። ሰራዊትን በጣም ነው የማመሰግነው። አሁን ስላላየየ አሁን ሰውነቴ በጣም አስተማማኝ ነው። ስለዚህ ቢያይኝ ይደነግጣል። የሰራዊት ጥያቄ ተመልሷል። አሁንም አንድ አድማጭ አለን፣ የመጨረሻ እናድርገው ካለን ሰዓት አኳያ። ሄሎ፣ ጤና ይስጥልን። እንደምን አረፈዳችሁ? እንደምን ዋላችሁ? ተስፋዬና ብሪሽ። ሰላም ዳኒ፣ እንዴት ናችሁ? አለን አለን። በጣም ሰላም ነን ዳኒ። ያው ከአንገቴ አጠፍኮ ገበይ ዘቅዘቅ ብዬ ብሬ እንኳን ደስ ያለ እንኳን ለዚህ ክብር አበቃ ማለት ፈልጋለሁ። በጣም አመሰግናለሁ ዳኒ። ቴንኪዩ። እንግዲህ በአንተ ውስጥ ልጅነታችንን የመጣንበትን መንገድ ነው የምናስታውሰው። በጣም ብዙዎቹ ብዙ ነገር ብለዋል። አሁን እንደገና መልሼ ብዙ ነገር ማለት ይችል ነበረ። ከአንድ እጅ ጣት ያህል ጊዜ ያልዘለለ ስለሆነ ይቀረን። እንግዲህ አንተን ባየው ቁጥር እንግዲህ በኢትዮጵያ ሬዲዮ በኤፍኤም አዲስ ከስቱዲዮ እስከ ጦር ግንባር በተለያዩ ፕሮግራሞች በጣም አድምተ በመስራት እጅግ ተወዳጅና ተመራጭ የሆኑ ስራዎችን በመስራት የህዝብን ጆሮ ተቆጣጥረህ እዚህ ላለህበት ደረጃ ደርሰሃል። የህይወት ዘመን ተሸላሚ ተብለህም በመሸለምህ በአንተ ውስጥ የሙያ ዘርፍ ያሉት ሌሎቹ ጥንካሬህን፣ ለሙያው ታማኝነትን፣ የስራ ፍቅርህን፣ ሌሎች በርካታ ነገሮች ማሳያ አርማልህ ለጣቢያው የበለጠ የምትሰራበትን ጊዜ እንዲያድልህ እመኛለሁ። ብዙ ነገር ማለት ብችልም ግን አንድ አጋጣሚ እንትን ልበል።
ምንድነው እሱ እዚህ አሁን አንተ በመታዘጋጀው ፕሮግራም ላይ ተጠያቂ ሆነህ መቅረብህ ራሱ አንድ አጋጣሚ ሆኖ ባለፈው ሳምንት በዚህ በሬዲዮ እንግዳ አድርገህ ያቀረብከው በኢትዮጵያ ሬዲዮ ታሪክ አንጋፋ ለብዙዎች ወደዚህ ሙያ መምጣት የራሱን ከፍተኛ አስተዋጽኦ ያበረከተ እውቁና ጎምቱ ሙያተኛ አዲሱ አበበን ነበረ። በዚህ በአንተ የህይወት ዘመን ሽልማት ላይ የክብር እንግዳ ሆኖ ሽልማቱንም ደግሞ ላንተ ያስረከበው ይህ እውቁ ጋዜጠኛ አዲሱ አበበ ነው። ይህ ገጠመኝ እጅግ በጣም ነው ያስገረመኝ። ብዙ ማለት እችላለሁ፣ ነገር ግን እግዚአብሔር ከማያልቅበት ጊዜ እድሜ አብታድሎ ብዙ ስራዎችን እንድትሰራ መልካሙን ሁሉ እንዲያድልህ እመኝልሃለሁ። ብሬ በጣም አመሰግናለሁ። አመሰግናለሁ ዳኒ። ለማስተካከል ግን በሽልማት ስነስርዓቱ ላይ የክብር እንግዳ ሆኖ ተገኝቷል አዲሱ። አዲሱ ግን በፕሮዳክሽን ስራ አሸናፊ ሊሆኑት ነው ሽልማት የሰጠው እና እኔ ግን ከኤቢሲ ዋና ስራ አስፈጻሚ ምክትል ዋና ስራ አስፈጻሚ እጅ ነው የተቀበልኩት። ለአስተያየት ግን በጣም ነው የማመሰግነው ዳኒ። ንቁ አድማጫችን፣ ንቁ ተሳታፊያችን ነህና አመሰግናለሁ። በጣም እናመሰግናለን። እንግዲህ ካለን ሰዓት አኳያ መጠቅለል ሊኖርብናል። እንደው ብሬ ቀደም ሲል ዳኒም ተቀስ ያደረገው ነበር የጦር ግንባሩና በኢትዮ ኤርትራ ጦርነት ተሳትፈሃል። ከዛ ባሻገር በሀገር አቀፍ ምርጫዎች አምስቱንም ሙያዊ በሆነ ሁኔታ ዘገባዎችን ለአድማጭ ጆሮ አድርሰሃልና እንደው ምንድን ነው ፈተናው ትላለህ? እዚህ ላይ ያለህን ሀሳብ እንጋራና እንቋጨው ደስ ይለኛል። ወደ ውጭም የተለያዩ አካባቢዎች ሄደሃል፣ እሱንም የቴት ሄድክ የሚለውን አያይዘህ ግለጽልህ። ዋር ሪፖርቲንግ እና ኤሌክሽን ሪፖርቲንግ ራሱን የቻለ የአሰራር መርህ አለው። ሁለቱም ላይ ተሳታፊ በመሆን እድለኛ ነኝ ብዬ አምናለሁ። እንደ ጋዜጠኛ ሳስብ ደግሞ አንድ ጋዜጠኛ እንደው በተመቻቸው ሁኔታ ብቻ ሳይሆን ፈታኝ በሆኑ ሁኔታዎች ውስጥም መፈተን አለበት ብዬ አምናለሁ። አሁን የኢትዮ ኤርትራ ጦርነቱን ስታስብ በጣም ለህይወታችን አደጋ የሆነበት በከባድ መሳሪያ የተሳትንበት አብሮን የነበሩ ጓደኞችንም በሞት ያጣንበት በጣም ፈታኝ የሆነ ስራ የተሰራበት ነው። በዛ ስራ ውስጥ ግን ጥሩ መስራት፣ ስራውንም በኃላፊነት ስሜት መወጣት የሚሰጥህ ደስታ ኩራት አለ እና እሱም በዛ ደረጃ ነው። ያው ምርጫውም ላይ እንደዛ ነው። አሁን ለምሳሌ ምርጫ 97 ላይ በጣም ችግሮች የነበሩበት ጊዜ ነበረ። በተለይ ከምርጫ ውጤት በኋላ ድምፅ ይፋ ከተደረገ በኋላ በየአካባቢው የተፈጠሩ ሁከቶች ነበሩ። እዛ ላይ ግን የሰላም ስራ እንሰራ ነበረ፣ ማረጋጋት ስራ። ሚዲያው ይሄ ኃላፊነትም ስላለበት ማለት ነው እና እዛ ላይ የተሰሩት ስራዎችም በተወሰነ ደረጃ ሰላሙን ለማምጣት ባለ አቅም አስተዋጽኦ አበርክተዋልና እሱም እንደ አንድ እንትን የሚታይ ነው። ጋዜጠኛ በተመቻቸው ሁኔታ ብቻ ሳይሆን በአስቸጋሪ ሁኔታዎች ውስጥ ተገኝቶ መዘገብን ይጠይቃልና እሱን ለመወጣት መቻል የሚሰጥህ ኩራት ነው። ስለዚህ ደስ ይለኛል እኔ እነኚህ ሁሉ የእድሎች ባለቤት በመሆኔ ማለት ነው። ከኢትዮጵያ ውጭ ላልከው ቻይና ለአንድ 15 ቀን ለስልጠና ሄጃለሁ። ቤጂንግ እና አንድ 6 ስቴቶች ጎብኝቻለሁ። ከስራ ጋር በተገናኘ ዱባይ እና አቡዳቢ ለስራ ጉዳይ ሄጂ ዜና ሽፋን የሰጠውበታል። እንዲሁም በዱባይ ከተማ ያሉ ለፕሮግራም የሚሆኑ ግባቶችን ይዤ መጥቼ የተላለፉ ነገሮች አሉ። ከዛ ውጪ ታንዛኒያም እንደዚሁ ሄጄ ነበረ። ታንዛኒያም ስልጠና እድል አግኝቼ ተሳትፌ ነበርና የውጭ ኤክስፒሪየንሶቼ እነኚህ ናቸው። ግን ጥሩ ነበሩ፣ ብዙዎቹ ጠቅመውኛል፣ ለስራዬም እንደ ምርኩዝ ሆነዋል። እንደውም ኒያላ ይመስል ከሀገራት ወጣም እንዳንተ ለሚሉኝም በዛን ወቅት የነበሩ አመራሮች እድሉን ሰጥተውኝ ለዚህ መብቃቴ በጣም እድለኛ ነኝ ብዬ ነው የማስበው። ስለዚህ ጥሩ ነው፣ ልምዱ ይጠቅማል። ሄደህ የምታመጣቸው ነገሮች ስራህ ላይ የራሳቸው ግብአት ስላላቸው ማለት ነው። መልካም ብሬ፣ በጣም ነው የምናመሰግነው። ሰዓት ገደበን። ለማንኛውም ግን እዚህ ፕሮግራም ላይ አንተ የምታዘጋጀው ዝግጅት ላይ እንግዳ ሆነ በመቅረብ ልምድህን ተሞክሮህን ስላጋራህን እኔም አድማጮችን ብዙ ቁም ነገሮች አግኝተናል ብዬ አስባለሁ። ለሰጠህን እና ላካፈልከን ልምድህ ከልብ እናመሰግናለን። እንግዲህ በጋዜጠኝነትና ለጋዜጠኞች ክብር በተሰጠበት በ2013 ዓ.ም የዓለም የሬዲዮ ቀን ላደረግከው ከፍ ያለ አስተዋጽኦ የህይወት ዘመን ምርጥ ጋዜጠኛ ተብለህ ተሸልመሃል። በዚህ ፕሮግራምም እንግዲህ አንተን ጨምሮ 5 እንግዶች ቻችን የዚህ ሽልማት ተካፋይ ነበሩ ማለት ይችላል። አንተ ግን እዚህ ስቱዲዮ ተገኝተህ ጥሩ ቆይታ ነው ያደረግነው። ብዙ ቁም ነገሮችን አድማጮች አግኝተዋል ብዬ አስባለሁ። ከልብ ነው የማመሰግነው ብዬ ተስፋዬ፣ በጣም ነው የማመሰግነው። መጀመሪያ አካባቢ እንደ ፍርሃት ብሎ የነበረ ጥያቄ ሲጠየቅ ይከብዳል፣ ግን
የጓደኝነት ጨዋታ አድርገናል ብዬ ነው ማስበው። በነገራችን ላይ በሽልማቱ ላይ በጣም ደስታችሁን የገለጻችሁልኝ በጣም በርካቶች ናቸው። ጎንበስ ብያለሁ። ፈጣሪ ያክብርልኝ ነው ማለት። ከዚህ የበለጠ ሀብትና ሽልማት የለም። በተለይ አድማጮች ጋር ያገኘሁት የሚወዱኝ የሚያቆኝ የሚያደንቁኝ የሰጡኝ ክብርና ምስጋና በጣም አርክቶኛል። እጅግ በጣም አመሰግናለሁ ላለሁ። ያው በራሴ ጣቢያም እንግዳ ሆኜ ስለቀረብኩኝ ተስፋዬ መርጠኝ በጋራ አብሮነት ስላሳለፍን በጣም አመሰግናለሁ። ደስ ብሎኛል። ደስ የሚል ብሎ ነበር። ከልብ ነው የማመሰግነው ብሬ። እንግዲህ የተከበራችሁ አድማጮቻችን፣ የዛሬ ተጋባዣችን ተወዳጁና አንጋፋው ጋዜጠኛ ብርሃኑ ገብረ ማርያም፣ ፕሮግራም በመምራት ተስፋዬ አበበ፣ በቴክኒኩ አቢ ታደሰ ከእናንተ ከአድማጮቻችን ጋር ቆይታ አድርገናል። መሰናበቻችን የሚሆነው ብሬ የመረጣቸው ሙዚቃዎች አሉ። ከእነዚያ ውስጥ አንዱን ነው ያዘጋጀንላቸው። የአረጋኝ ወራሽ ተወዳጅ ዜማ አለ፣ እሱን እንጋብዛችኋለን። የዛሬውን በዚህ አበቃን። መልካም ጊዜ።